دلدي نمی اسفل لگن کاتن مسمار نو فرگرگ برات نو وین ساتر من گستیل بیتا کریستیانس من گستوست جالات وی یه پنتی من گستیل نور آلفل لگن من آلسرام یه نورکن نیم جم مرا و تا قوامی نی نی یونگلایون ناتچو اندانن اندان دوچو ونگلایان دو هنی سمان و راسو لیلا سوسی نگرن نو اینجا یه من گست وان نمی نامندن تورن تو چوست یه ایمانوت مریوش انداغ گافاری به بارکوتن به منم درجه یه نبرات چون تصادف فولی ای نان ترژی گودای کو آگا با چون زم ماله تالب با چولو زم سیاست نیا چه حالیه به تو چاچن نیم مل سوی تو سرل نه نت باد دوا با این زم ریو نگر نارک زمیله یهانی مون نه نت گزه نو بب لکیال هنون نگر چم سینسو ای زیلای اقوامی اینه نو علامالت یه مس ماماتی حال تدر کندی تاسه ولاد در رگو اجون مرو با مرو آبسار وی بل بتایک یعنی نمیاسای اینه نگر آتای بوکن نا پاپاس یه پاپاسو شومه تراس کانو رو بذم زمان ببلا تا گذر بیاد من گسته رو بذم زیلیون شلال یه گفتن عالی نمی نلوا یونگلان هبرت راسو بلاتشن من گذالت نه نت زاز یاوت آمسمر میاسم رلن ادلم اینن می ناتچون خلی تو میگه تو تو نوین وای خلی تو مکالا اینن میلود یه میفلگوت نگر بالتفت زمان بذم زیلی باوله چاینوچ مکاکلی آللو لیونت میگه باو چاینا وی چندونو اینت نه نیان سوستنیم کلی لوم نلوات کسوستو ما در لوم مملیلی چلالان حیمانو تو مگسات اگه بود دیزیاتشن متا وام براغنی نیام ابر نگسند منگست حیمانو تلو اند پنتی مسکل آدبا بايلي کنسرت از گاجال ولو هست بدن بر حیمانو تو سلطان لیو تامی مسئله چو سوچ حیمانو تو استم وچم میلو سوچ مونیو چالو یا سوالو کلال تیا گردم این یا که مملس. آهنی همت آن سرعت می دگف وارلم که سینودوس آبال نت بتوانند دیگرلو گفیت ولو مادرک شلو. دم تا که انگلیان کریستن نفردو بات یه می وکلو بمای وکلو دم زوجن. ات سعی بیت کریستیانه تبرات ویم دم. کانسل می بالو تاکالات دن زیانه تی نگر وچن یه ماترات کوتای نه حالا فین نتیل لب باچو مسوی. گفیت همت آچو دانیان چیت لالاچو کزات هاگینیان لالاچو. یه دیگه نیادلم باي بالم. یعنی اگه نهیان اول من نگر استایت چالو. یه پروتستان سینمالا کود منگستن بزرگ درجه مکوت آتار میالم. جام گریوان نگود داشتن تو پیاده. سلام سلام تنها استلین یه تو داد چالی تابیت سبوچ دیت سنت بتاچو یه بات آمدنانن زاری که آنت گذاگاره. Tadagami minasaan dasab lay laman sa atin ng ita kamat na ng gray doctor takali na gay balal minagagaro dugmo sila beta Christian wai may amnat ta ko amat na mangist linoracho bigabag ni unet manay na atin ng milihonal gday doctor takali ng kwanda na ata kwanda ko yaj di talle tananing jabay muskain adisamet manamin ilan di tinas sulay آدیس نگر لمسرات نیم ماسه بیای کارم دنی آدیس نگر لمسه بدل هنو لینیال نه آدیس آمده نبودن لونی یا دکتر تکالی نگا یه تمرت بوده چه بیزون آچون نه تنش سایکولوژی نگر لانسالت آلو آدیلی هونه آدیس نگر نویم متاهم نامن زیبال میفترو فلینگ آلاده برگت این نت یا حس او چاچن به من نورو نورو لی یمیامه تو تزنو ادله چون دوم بس نر بونو که زیت نسا سلف فولفیلینگ پروفیسی یمیلو تادلو یا مارت نیاویت نبین نو نگر نیاویه توست اندی تای یا راساتین مینانی چاو تادلن مارت و بزی بیانسی است که یه تو چاچنن به ماست کاکر چادلو نگر منگات میپتنات تای یه تریه سلام میارگو دینه تو آت تباب کاچن یا راسو میناد لیکن مارت ولادشنم که بال که مدرسه اند کن لالیت به فیتیم من نادلمونه کارو لگن دو دهونه تیم تعلم ماله تعلق. یا ملکام دو زاری من نگاگر و یه سلسله امنت تقوامات و این بیت کریستیان نام منگست گنیم نت هچون اسم ملک تو بزرگ زیت لیایو نگارو چن سمالن بس بگرام بکنیم من الوقت ماه کلم کالو دزان دزانه کرسی پال انسامالن نه انتن نو بتام
ግሬ ኤሪያዎችም ጭምር አሉት አይደል? ይሄ ነገር ምናምን አይኔ ከሁለቱም አይደለም ነው ይላል አንዳንድ ሰው እና ከሁለቱ ካለ ነው ወይ ሶስተኛ ፈጥሯል? ሶስተኛም ከሌለው ምናልባት ከሶስቱም አይደለምም ሊል ይችላል አንዳንድ ሰው እና እንግዲህ ከሶስቱም ከሌለ የለም ልንል ነው የምንችለው ማለት ሐሳብ የለውም ወይ እዛ ጉዳይ ላይ እንግዲህ ለጊዜው አላጠራሁም ልንል እንችላለን። ምናልባት ግን ቤተክርስቲያንና መንግስት ወይም ደግሞ የእምነት ተቋማት አጠቃላይና መንግስት ከሚና አንጻር ያላቸውን ሚና ማሰብ ሁሌም የሚገባ ይመስለኛል። ስለዚህ መንግስት ሃይማኖት አለው እንዴ? አለን የሚሉ መንግስታት አሉ በአለም ላይ። ለምሳሌ ያክል ኢራን ሀገር ብትሄድ መንግስቱ ራሱን የሺዓ እምነት አራማጅ እንደሆነ አድርጎ ያያል። ሳውዲ አረቢያ ብትሄድ ደግሞ የሱኒ እስልምናን አድርጎ የሚያስባል። ወደ አፍሪካ ደግሞ ብትመጣ ዛምቢያን ብታነሳ ራሷን እንደ ክርስቲያን ሀገር አድርጋ የምታይ አይነት ሀገር አለች ማለት። አንዳንድ አገሮች ራሳቸውን በይነዋል። የምከተለው የማራምደው የምደግፈው የሃይማኖት መስመር አለ እንደዚህ የዚህ ሃይማኖት ዋንኛ አቀንቃኝ ተከላካይ ነኝ ብለው የሚያምኑ አሉ። እነዚህ ቴዎክራቲክ ጋቨርንመንትስ ምንላቸው ማለት ናቸው፣ አምላክ መር ምንላቸው አይነት መንግስታት ናቸው። በአንጻሩ ደግሞ ሃይማኖት የሚባለውን ነገር እንደ ጠላትነት በታሪክ ሂደት ውስጥ ፈርጀው እንደ ችግር ወስደውት ያስወግዱት የሞከሩ ለዚህ ሃይማኖትም በጠላትነት የፈረጁ አይነት አገሮች ነበሩ። እነዚህ አገሮች ግን በጣም ለረጅም ጊዜ የሞከሩት ሙከራ አይደለም፣ ለአጭር ጊዜ ያህል የቆየ ነው። እነዚህ ኤቲስት የምትላቸው ኤ ኔጌቲቭ ኖ የሚለውን ለማሳየት አምላክ የለም የሚለውን ለማራመድ የሚሄዱ ናቸው እና አብዛኞቹ ዛሬ ላይ ያሉት መንግስታት ግን በእነዚህ በሁለት ጽንፎች ውስጥ የሚወድቁ አይደሉም። ዛሬ ላይ ያሉት ሃይማኖቶችን መንግስታትን በምታይበት ጊዜ ራሳቸው እንደ ዓለማዊ መንግስታት የሚመለከቱ እና ዘላለም ከሚባለው ነገር ጋር ቀጥተኛ የሆነ ግንኙነት የሌለኝ ቀጥተኛ ተሳትፎ ሊኖረኝ የማይገባ ብለው የሚያስቡ ናቸው። ለዚህ በብዛት ምናያቸው አብዛኞቹ መንግስታት አሁን ላይ ያሉት የሚመሩበት የራሳቸው ህገ መንግስት ያላቸው ከሰውም ህይወት ውስጥ ለመግዛት፣ ለማስተዳደር፣ ለመሳተፍ የሚፈልጉት በዋነኛነት ዓለማዊ ተብሎ የሚታሰበውን ነገር ነው። ያም ማለት እዚሁ ምድር ተጀምረው እዚሁ ምድር የሚያልቀውን ነገር ካለቀስንበት ጀምሮ ሰው እስካለቀሰልን ድረስ ያለውን የህይወቱን ክፍል ለመዳሰስ የሚሞክሩ ናቸው። የእኛም ሀገር መንግስት እዚህ ጋር ነው የሚወድቀው። ግን እንዳልኩ ይሄ ዓለማዊነት ነው የምንከተለው ሲሉ ብዙ ጊዜ ሃይማኖት ሰዎች ጋር ዓለማዊነት የሚባለው ነገር ሲመጣ የመንፈሳዊ አይነት ነገር ተቃራኒ አድርገው የማሰብ ነገር አለና መንግስታቶቹ ዓለማውያን ናቸው የምንልበትን የትርጉም አይነት በደንብ ግልጽ ማድረግ ያስፈልጋል። እንደውም ታሪካዊ አንድምታው ወደኋላ ካየ ነው የዚህ የዓለማዊነት የመንግስት አገዛዝ ስርዓት የመጣው በዋነኛነት ክርስትናው ደርጅቶበታል ተብሎ ከሚታሰበው ከምዕራቡ ዓለም ነው እና እዚህ ምዕራቡ ዓለም ውስጥ ደግሞ ዓለማዊነት የሚለው ሀሳብ የደረጀው በቤተ ክርስቲያን ውስጥ ነበር ማለት ነው እና ቤተ ክርስቲያን ውስጥ የነበሩ አገልጋዮች፣ መንፈሳዊ አገልግሎት ሲሰጡ የነበሩ አገልጋዮች ሁለት አይነት ነበሩ። አንዳንዶቹ ሃይማኖታዊ የሚባሉ ናቸው። እነዚህ እንደ ካህናቶቹ መነኮሳቶቹም ከህዝቡ ተነጥለው ለብቻቸው ሆነው ሲያገለግሉ እንደነዚህ አይነት አገልጋዮች በዋነኛነት የሃይማኖታዊ አገልጋዮች ወይም ሪሊጂየስ ይባሉ ነበር። በህዝቡ መሀል ሆነው ግን ተመሳሳይ የሆነ አገልግሎት የሚሰጡት ደግሞ በዓለም ውስጥ ያሉ ስለነበሩ ዓለማውያን ክለርጂዎች ወይም ቀሳውስት ይባሉ ነበረ። እዚህ አከፋፈሉ የጀመረው ከህዝቡ ጋር ባላቸው የቅርበት አይነትና በመለየታቸው ነው ማለት ነው። በሂደት ግን ይሄ ሀሳብ በጣም እየደረጀ መጣና ምንን የሚያመለክት ሀሳብ ወደ መሆን አደገ ማለት ነው። የፖለቲካል ዶክትሪን ሆነ፣ ፖለቲካው የሚቃኝበት መርህና አሳሰብ ሆነ። በዚህ አሳሰብ ውስጥ እነዚህ ሁለት አካላት
መንግስትም ቤተክርስቲያን ብለን እናስባቸው በአንድ ህዝብ ላይ የሚገዙ ናቸው። አንድ ህዝብን ለማስወጣት ለማስገባት የሚያስቡ ናቸው እና የትኛው ነው የተጽዕኖ ክልላቸው የሚለውን ለመወሰን የሚያገለግል ሆነ ማለት። ስለዚህ ምድራዊ ተብሎ በሚታሰበው ነገር ላይ ፍትህን ከማስፈን በኋላ ላይ በሂደት ደግሞ ሌሎችንም መሰረተ ልማትን ማሟላት፣ ሰላምን ማስፈን እነዚህ እና መሰል አይነት ነገሮች ጋር በተያያዘ ስንመጣ እነዚህ የመንግስት ሚናዎች በሚል እየተለዩ መጡ። ከቀኖናዎች ከአምላክ ጋር ያለ ግንኙነትንም በማድረግ ሂደት ውስጥ ደግሞ ያለውን መንግስት የማይገባበት ራሱን የቻለ አይነት መስጠ ተደረገ። ግን የሚገዙት ህዝብ ተመሳሳይ ስለሆነ አንድን ህዝብ ስለሆነ የኔ የሚሉት ሁለቱ ግን በሁለቱ ተግባራት መካከል በመካከል ያለ የግንኙነት አይነት መኖሩ አልቀረም። ስለዚህ አለማያን ናቸው መንግስታቱ በምንልበት ጊዜ ግን የሚጋሩት ነገር የለም ማለት አይቻልም። እና በዚህ ሴኪላሪዝም ባልነው ውስጥ አለማዊነት በሚባለው ውስጥ ራሱ በጣም የተለያየ አይነት አተያይ አለ። እንደ እንግሊዝ አይነት ያሉ ሀገራትን ብታስብ ኦፊሳላዊ የሚባል የራሳቸው ሃይማኖት አላቸው። የአንግሊካን ቸርችን ማሰብ ትችላለህ። እና በንጉስ ሹመትም በሌሎች አይነት ተግባራቶች ውስጥ ቢያንስ ሲምቦሊክ የምልክታዊ በሚለው አይነት መንገድ ትልቅ ስፍራ የሚሰጣቸው አሉ። አይ በፍጹም አንገናኝም ብለው ደግሞ በመሀል ትልቅ ሴፓሬሽን ዎል የምትለው የመለያያ ግድግዳ የሚባል አይነት ነገርም ያደረጉ አይነት አሉ። እዚህ ጋ ፈረንሳይን ማሰብ ትችላለን። በተቻለ መጠን ላሲቴ የሚባለው የመንግስት አስተዳደር ሲስተማቸው ምን የሚያደርግ ነው? መንግስት ሃይማኖት የሚባለው ነገር ግለሰቦች በግላቸው በሚያደርጉት ነገር ውስጥ የታጠረ መሆን አለበት። አደባባዩ ግን ፐብሊክ የሚባለው ስፔስ ለእኛ መተው አለበት። ከዚህ የተነሳ ሃይማኖታዊ ምልክቶች ብለን የምናስባቸው አይነት አለባበሶች ጭምር አደባባይ ላይ መታየት የለበትም የሚለው ድረስ የሚሄዱ አሉ እና ስለ የትኛው መንግስት ነው እያወራን ያለ ነው? የትኛው ዘመን ላይ ነው ያለ ነው የሚለው ማሰብ ያስፈልጋል። በጣም ለጥቂት ጥያቄ ብዙ ነገር እንዳልመለሱ ተስፋ እያልኩ መልካም። ምናልባት እንግዲህ የተለያዩ ናቸው ብለን ስንል የእምነት ተቋማትና መንግስት ማለት የሚናቸው ጉዳይ የተለያዩ ናቸው ቢባልም፣ ግን አንዳንድ ሰዎች ደግሞ ጋራ ያለው እሳቤ ምንድን ነው? እንግዲህ ያው በሁለቱም መካከል ደግሞ እንዲኖር የሚፈለግ ግንኙነት አለ ምናምንም ይባላል። ግን ከሱ ሁሉ በፊት የመንግስት ዋና ሚናው ምንድን ነው? የመንግስት ዋና ሚና በታሪክ ውስጥ አንድ አይነት አይደለም። አሁን ታሪክ ውስጥ የተለያየ ነው። ለምሳሌ ያክል ረጅም እድሜ ያስቆጥሯል ብለን የምናስባቸው መንግስታት ስናስብ ከግሪክ ፖሊስ ስቴትስ ነው አይደል የምንጀምረው። ለዚህ ዋነኛ ዓላማቸው ሰላምን፣ ፍትህን፣ ደህንነትን፣ መረጋጋትን፣ ኢኮኖሚን እነዚህን ጋር የተያዙ አይነት ነገሮችን ማሳለጥ ነው። ይህንን በምንልበት ጊዜ ስለ መንግስት ስናስብ ሁለት አይነት ትልልቅ እሳቤዎች አሉ። ስለ መንግስት ስናስብ መንግስት ምንድን ነው ራሱ ስትል ለረጅም ጊዜ ሲገዛ የነበረው የአታይ አይነት የኦርጋኒክ ኮንሰፕት የሚባለው ነው። በአማርኛ ኦርጋኒዝምን ብዬ ህዋስ ነው የምለው ነው ህዋሳዊ የሚባለው የአስተሳሰብ አይነት ነው። እና ይህ ህዋሳዊ አስተሳሰብ አይነት ማህበረሰብን እንደ አንድ ሰው ብናስበው መንግስትን ልብ አድርጎ የማየት የአተያይ አይነት ነው። በሌላ አነጋገር ልብ ስንል እቺ ደም ምትረጨውን ማለቷን ሳይሆን የአስተሳሰብ ማዕከል ማዕቀፍ የሚለውን ዛሬ ላይ አምሮ ብለን የምናስበውን ማለት ነው። እና ሰውነትን በሚፈልገው አይነት መንገድ ሊያከናውን በሚፈልገው አቅጣጫ የሚቃኝ የሚያስተካክል የሚረዳ የትእዛዝ ምንጭ ማዕከል አድርጎ የመቁጠር አይነት ነገር። ስለዚህ ትእዛዝ ያወጣል፣ ሌላኛው ሰው ያስፈጽማል፣ የሚያስብልኝ እሱ ነው የሚል አይነት የአተያይ አይነት ነበር ገዥ የነበረው። አብዛኞቹ ነገስታት ከዚህ የተነሳ ነው ራሳቸውን እንደ አባታዊ አድርገው ለማቅረብ ያስቡ የነበሩት። ይህ አይነት የአተያይ አይነት ግን በሂደት በጣም መሞገቱ አልቀረም እና ቀጥሎት የመጣው ሜካኒስቲክ የሚባለው የአተያይ አይነት ነው። እና ይሄ ሜካኒስቲክስ የምንለው ማለት መንግስትን እንደ ማሽን አድርጎ የመመልከት አይነት ነው። እንደምታውቁ ማሽን የሰው ልጅን ስራ ለማሳለጥ የሰው ልጅ ራሱ የፈጠረው ቁስ ነው።
من مالت نو بليلا عينة النجار من قصد ميبالو نجار يسوي لجوج في اللاجوت بلد من الناس باتشو نزي في اللاجوت وش من الناتشو ميلو من قصد سوتشو بميكارسو تجارا دوك من توس مي وصل مي هو مالت نو لازم من قصد ميبالو نجار راسو ندي فز من فرق أو نجار ببس رانة عينة من قصد من ستة ونيانن يعني ماس فز يعني بماس فز أمهدا توشوس يا لوجل بتوشن هلو ودان نجار يميامت أتاق وامنو ማለት سنፈልግ እናፈርሷለን سنፈልግ እንገነባዋለን سنፈልግ መልኩን እንቀያይረዋለን እኛ በዋንኛ ለኛ የቆመ ማንነት ነው ለኛ የሚያስብልን ሳይሆን እኛ ምናስበው ነገር የሚያስፈጽም ነው የሚል ነውና አብዛኞቹ የዲሞክራቲክ ጋቨርንመንትስ ምንላቸው መንግስትን የሚያውት በእንዲህ አይነት ነው አንዳንድ ሰዎች ግን ዛሬም ድረስ የንጉሳዊን አይነት አታይ በመልከት ድምጹም ተዛዙም ሁሉም ካንድ ቦታ ይፍለቅ እኛው ተናጋሪ ነው ሌላው አይደመጥ በሚል አይነት የሚያስቡ ሰዎች በሁለቱም ደረጃ ታገኛቸዋል ግን አሁን ያለው ገዢ የአታይ አይነት በሶሻል ኮንትራክታችን ውስጥ በአብሮነት ስምምነቶቻችን ውስጥ የጋራ ብለን مناسباتቸው ነገሮች እንዲያስፈጽም ብለን በመሃል ላይ የፈጠርነው ተቋም ነው በሚል አይነት መንገድ ማሰብ እንችል ይመስለኛል። ኦኬ ግሬት የእምነት ተቋማትስ ሚና እዛኛው ሳይድ የእምነት ተቋማትን ራሱ ቃሉ ጋር ስንመጣ ምን ይያል እንደሆነ መጀመሪያ ትኩረት መስ ተቋማት ሚል ቃል ስንጠቀም እምነትን በሆነ አይነት አታይ መመልከት ጀምረናል ማለት ነው። ምክንያቱም እምነቶች ተቋማት አልነበሩም ለረጅም ዘመን ምክንያቱም ስለ ተቋም በመንልበት ጊዜ ምን ብለን ያሰብን ነው መገለጫ ባህሪዎች አሏቸው ለምሳሌ አብስትራክቸር መዋቅር አላቸው ግን እምነቶች ለረጅም ጊዜ እንደዚህ አልነበሩም ክርስትናን አሁን ለምሳሌ በኖስት የመንገዱ በሚል ነበር የኢየሱስ ተከታይ የመንገዱ ተከታዮች በሚል ነበር የታወቁ የነበሩ ስለዚህ በዋነኛነት ኑሮን በምትኖርበት ጊዜ ነገሮች የምታይበት ምዳኝበት ንጽረተ ዓለም አታይ ከሌለ ተፈጥሯዊ ከሚባል አምላክ ያለ እርስ በርስ የግንኙነት አይነት ያ አይነት ነው በአምላክና በሰዎች መካከል በሂደት ግን ተመሳሳይ አይነት አታይ ያላቸው ሰዎች ወደ አንድ ማንነት ሲመጡ ያንን ተቋማዊ የሆነ ገጽታ ያዙ ይመጣል ምክንያቱም በጋራ አንድ ነገር ማድረግ ሲባል በሆነ አይነት መንገድ ማዋቀር የግድ ይሆናል ስለ እምነት ተቋማት ስናወራ ግን አሁን በሞደርን ወልድ ውስጥ በመናወራበት ጊዜዎቹ የእምነት ተቋማት ራሱ መንግስት ባይፈጥራቸው መንግስት ውቅና የሰጣቸው ተቋማት ናቸውና ታሳቢ የሚደረገው የሰው መንፈሳዊ ማንነት ተብሎ የሚታሰበው ነገር ከአምላክ ጋር ያለው ግንኙነት ከሰው ጋር ያለው ግንኙነትን አስመልክቶ የሚያምኗቸው ነገሮች የሚፈጽሟቸው የአምልኮ ተግባራትን እንደነዚህ ነገር እንዲያስፈጽሙ እውቅና የተሰጣቸው ናቸው እውቅና ባልተሰጣቸው ግዜዎች ውስጥ ራሱ ይመደበኛው ነው ይኖራል ያለ መንግስቱ ቀናም ጭምር ምክንያቱም ያ መዋቀሩ ስላለ ስለዚህ መንግስት የሃይማኖቶች ሚና ምንድነው በመንልበት ሲዎች መንግስቱ ቀናን ስለሆነ የሚሰጠው ሃይማኖቶቹ ሚናዬ ምንድነው ብለው ያምናሉ ከሚለው ነው የሚመነጨው ማለት ነው ስለዚህ ይሄንን መኑ በእንዲያት መንገድ ሂዱ የሚል ተዛስ ከመንግስት ሊወጣ ስለማይችል ስለዚህ እንደ ሃይማኖቶቹ ቱፊት እንደ አታያቸው አይነት ሚናቸው ይሰፋል ይጠባል ለምሳሌ ያክል ምን አንዳንድ ሃይማኖቶችን ብትወስድ ህይወትን የሚያዩቱበት ያታይነታቸው በጣም ሰፊ ስለሆነ ከመንግስት ጋር የሚጋሩበት ቦታ መሃል ላይ እንደ ቱ ቬን ዲያግራምስ ብታስበው መሃል ላይ ያለው ፓርት በጣም ሰፍቶ ታገኛለህ አንዳንዶቹ ደግሞ ለየቀል ስለሆነ ሁለቱን የሚያዩት በጣም ጠቦ ታገኛለህ ግን የሃይማኖቶቹ ሚና በዋነኛነት ምንድነው በመንደርበት ጊዜ ትኩረታቸው ስለ እግዚአብሔር የሚያምኑትን እምነት ቀኖና ከዛ ጋር ተያዥነት ያላቸው ዶክትሪንስ የእምነት አንቀጾች የምንላቸው ነገሮች ማስረጽ ማስፋፋት እምነታቸውን ማድረግ
ከሰው ጋር ባለ እርስ በርስ ግንኙነቶች ውስጥ እንዴት መኖር እንዳለበት የሚያሳዩ ነገሮችን መንገድ ማድረግ ከዛ ባሻገር ደግሞ እንደየ ትውፊቶቹ ሌሎችን የማገስ ስራዎች ውስጥ ብለን እናስባቸው አይነት ነገሮች ውስጥ የሚመጡ አሉ። የፕሮፌቲክ ሮል ውስጥ ሁሉ የሚጫወቱ አሉ። የትንቢታዊ የሚባለው ማለት ነው። ፍትህ ተጥሷል ብለው በሚያስቡበት ጊዜዎች ውስጥ ግፏን ናቸው፣ ተጠቂ ናቸው ለሚሉት አካል መቆም፣ ድምፅ ማሰማት፣ እነዚህና መሰል ነገሮችን የሚያከናውኑ ተቋማት ናቸው ማለት እንችላለን። ኦኬ ግሬት። ምናልባት ከዚህ ጋር በተያያዘ እንግዲህ ሁለቱም የየራሳቸው ሚና አገር በሚባለው አውድ ውስጥ አላቸው ልንል እንችላለን። ያው እንግዲህ ዋና ጉዳያችን ኢትዮጵያ ነች እና ማለት ዳርዳርታው እኛ የቱ ጋር ያለ ነው የሚለውን ምክንያቱም የሚሰሙት ድምፆች መንግስት ከእምነት ውስጥ እጁ ማውጣት አለበት፣ መንግስት እምነት ውስጥ እጁ አለ ምናምን የሚባሉ ድምፆች እንሰማለን። እና ቤተ ክርስቲያንስ መንግስት ውስጥ እጅ አላት ወይ? በዛኛውም ሳይድ ማሰብ አሁን በተለይ ባለንበት ጊዜ እንግዲህ ይሄንን ሚናቸውን ሁለቱም እየተወጡ ነው ወይ ነው አሁን እንግዲህ እንደ ፕሪሚሲስ ያስቀመጥነው እንደ መነሻ አድርገን ያስቀመጥነው ነገር እንግዲህ መንግስት እንዲህ ነው መሆን ያለበት ማለት ያው ሁለቱ መልከታዎች እንዳሉ ማለት ነው ትልልቆቹ። ግን ጀስት አሁን ባለንበት ዘመን ሰው የሚጠይቃቸው ጥያቄዎች አሉ። እንደው መሰረታዊ ከሚባሉት ጉዳዮች ጀምሮ መንግስት ይህን ማድረግ አለበት አይነት ነገር ተብሎ የሚባሉ ነገሮች አሉ። ቤተክርስቲያን ደግሞ እንደ ቤተክርስቲያን ወይም ደግሞ የእምነት ተቋማት እንደ እምነት ተቋማት ደግሞ ያላቸው ሚና አለ፣ ማህበረሰብ በመፍጠር ማህበረሰብ በመቅረጽ ዙሪያ ማለት ነው። እና የመንግስት እጅ ቤተ ክርስቲያን ውስጥ አለ፣ የእምነት ተቋማት ውስጥ አለ ማለት ምን ማለት ነው? ቀላል ጥያቄ አይደለም ይህን ጥያቄ መመለስ። ጥያቄውን ከባድ የሚያደርገው የመጀመሪያው ነገር እያወራን ያለ ነው ትንታኔያችን በምን ደረጃ ነው የሚለው ነው። አንደኛው ይሄ ፖዘቲቭ አናሊሲስ የምንለው ነው። ሌላኛው ኖርማቲቭ አናሊሲስ መሆን አለበት በሚለው ደረጃ ስናወራው እና መሬት ላይ ያለውን ነገር ስናወራ ማለት ነው። እና በሁለቱ መካከል ሁልጊዜ አንድ አይነትነት ላይኖር ይችላል። ብዙ ሰው ማውራት የሚወደው የመሆን አለበት በሚለው ደረጃ ነው። መንግስት የምትጠይቀው እንዴ ከየት አመጣኸው እጅን አስገባ የምትለኝ ህገ መንግስቱን አንቀጾች ተመልከት ብሎ ወደ ህገ መንግስቱ ይመርሃል ማለት ነው። ስለዚህ የእኛ ሀገር ህገ መንግስት ደግሞ የሚለው ግልጽ የሚነግረን ነገር ይሄ ዓለማዊ መንግስት ነው። ስለዚህ ሃይማኖት በመንግስት ውስጥ ጣልቃ አይገባም፣ መንግስትም ደግሞ በሃይማኖት ውስጥ ጣልቃ አይገባም። ሃይማኖቶች የሚፈልጉትን ነገር የማመን መብት እና ነፃነት አላቸው። ገደብ የሚጣለው ፐብሊክ ኦርደር ጋር በተያዘ ስርዓትን የሚንድ የሆነ ነገር በሚኖርበት ደረጃ ነው እና የምመራበት ህግ ይሄ ነው። ስለዚህ በምን ሚዛን ነው ጣልቃ ገባ የምባለው ብሎ ይጠይቃል። ምኑን እያሳየ ማለት ነው? የህግጋቶቹን እያመለከተ ህገ መንግስት ድንጋጌዎችን በማሳየት ይህንን ይላል። በሌላ በኩል ደግሞ በምታይበት ጊዜ ቅድም ያልካቸው አይነት ክሶች ሲደመጡ ታያለ ማለት ነው። አይ መንግስት ህጉ በሚፈቅድለት አይነት መንገድ እየሄደ አይደለም፣ ጣልቃ እንደገባ የሚያሳዩ አይነት ምልክቶች በመካከላችን አለ በሚል አይነት መንገድ ያነሱታል። እና ይህንን የሚያነሱ ሰዎችም እኛ በፈቀድንለት መስመር ውስጥ መንግስት መጓዝ ይኖርበታል በሚለው አይነት ቅድም የጠቀስኳቸውን የህገ መንግስት አንቀጾች ወደኋላ ሄደው ያነሳሉ ማለት ነው። እኛ ሀገር አንዱን ነገር ለዳኝነት የትኛው እውነት ነው የሚለውን ነገር ለመዳኘት በብዛት ያስቸግራል። የሚያስቸግርበት ምክንያት አንደኛ መረጃዎች ግልጽ በሆነ አይነት መንገድ የሚተላለፉበት አይነት ስርዓት የለንም። ከዚህ የተነሳ ብዙ ነገር የምንሰማው በስማ በለው ነው ማለት ነው። የቱ እውነት ነው የትኛው እውነት አይደለም የሚለውን ነገር ማጣራት እንቸግራለን። ለዚህ አብዛኞቹ ግምቶቻችን የሆኑ እርምጃዎችን በመመልከት ከዚህ እርምጃ ጀርባ የሚሰራ የሆነ አይነት እጅ አለ፣ ኢንቪዚብል ሀንድ አለ ወደሚል አይነት ድምዳሜ ላይ እንድንሄድ ግድ ይሉናል ማለት ነው። ስለዚህ እኛ ሀገር መንግስት እጁን ከሃይማኖቶች ላይ አንስቶ አያውቅም የሚል አይነት ድምዳሜ ላይ እንድንደርስ የሚያስችሉን ግን በቂ መሰረታዊ ነገሮች አሉ።
እንደምታውቀው ያወራል የክርስቲናው መስመር ብቻ ላንሳና ከክርስቲና አንጻር ስለሆነ ያወራን ያለነውና ክርስቲና ወደኛ ሀገር በሚገባበት ጊዜ ታሪክን መሰረት በማድረግ ነው ቱፊቱ ከዚህ የተለየ አይነት አታይ እንዳለው አጥቻ አይደለምና በነገስታቶቹ መካከሉ ቅናን ካገኘበት ከአራተኛው ክፍለ ዘመን ጀምሮ የነበረውን አታይ ስትመለከት ከግብጽ ሀገር በሚሾሙ ጳጳሳት በኩል ነበር ክርስቲናው ይንሰራፋ የነበረውና ከግብጽ ሀገር የሚመጣው ጳጳስ ለሀገሩም እንደምታውቀው እንግዳ ነው ለባህሉም በጣም እንግዳም ነው ሹመቱም የሚደረገው በነገስታቱ ጥያቄ በኩል ነው አንዳንድ ጊዜ እንደውም ሲፈልጉ አንልክም ሁሉ ብለው ረጅም ጊዜ የሚያስለምኑንም አይነት ጊዜ ነበረ ግን አብዛኛው ከአስተዳደራዊ ጉዳዮች ጋር ተያያዥነት የነበራቸው ነገሮች ግን በአገሬው ሰው የተያዙ ናቸው ከጨጌው ስልጣን ቦታ ጀምሮ ያሉት ቀሳውስቶቹ ሌሎቹ ሹመታቸውን ከነዚህ ከግብጽ ሀገር ከመጡ ጳጳሳት ቢያገኙትም እንኳን በአገሬው ሰው የተያዘ ነውና ከዚህ የተነሳ ነው ኦርቶዶክስ ክርስቲናን አገር በቀል ሃይማኖት ናት ከሚባልበት ምክንያቶች መካከል አንደኛው በዋነኛነት ያንን ሃይማኖት እስከታች ድረስ ወርደው በማሰራጨትም በሌሎችም አይነት ሂደቶች ውስጥ ትልቅ ሚናን የሚጫወተው የአገሬው ሰው ስለሆነ ማለት ነውና ከመንግስታቱ ጋር ሊንክ አለ ጠይቆ ከመስመጣት ጀምሮ የነበረበትን ጊዜ በኋላ ላይ ግን የኦርቶዶክስ በማለይ በሰለሞን ሙያዊው ስርወ መንግስት ወደ ስልጣን በሚመጣበት ጊዜ ከዛጉዌ በሚሄድበት ጊዜ ማለት ነው የነበረውን ሃይማኖት መሰረት ያደረገ ትርክትን ምጭምር ሁላችንም እናውቀው ነው በዚህ ሂደት መንግስትና ሃይማኖት ጋር በጣም ጥብቅ የሆነ አይነት ቁርኝት የነበረው አይነት አታይ ነው እዚህ ጋር ግን በጣም ጥንቃቄ ማድረግ ያለብን ብዙዎቻችን የምንሳሳተው ነገር በምዕራቡ ዓለም የነበረውን የሃይማኖቶችን የገዥነት ጊዜ ቀጥታ አምጥተን እኛ ሀገር በዚህ ዘመን ውስጥ ቤተክርስቲያን ገዥ የነበረችበት አይነት ጊዜ ነው ብለን ግን እንዳንተረጉመው በጣም ጥንቃቄ ማድረግ ያስፈልገናል ምክንያቱም እዛ ላይ እንድንደርስ የሚያደርጉን በቂ መረጃዎች የሉንም መንግስት ከሃይማኖት ጋር በቅርበት እየሰራ ሃይማኖቱን ይጠቀም ነበር የሚለው መናገር እንችላለን እንጂ ቤተክርስቲያን ገዢ ነበረች ወይ የሚለውን በጣም ከሚጠይቁት ሰዎች መካከል ያለ ስላሴ ቀዳማዊ ያለ ስላሴ ወደ ስልጣን መጥተው ከግብጽ የኦርቶዶክስ ክርስትና ምን ሲያደርግ ማለት ነው ሲወጣ እና ራሱን የቻለ በሚሆንበት ጊዜ ግን በጣም ጠበቅ ያለ ቁጥጥር መንግስት በሃይማኖት ላይ ማድረግ የጀመረበት ጊዜ ነው ያ ምክንያቱም ያለ ንጉሱ ዕቅና ህገ መንግስቱን ብታይ ተሻሻለው ያለ ንጉሱ ዕቅና የጳጳሱ ሹመት ራሱ አይጸድቅ ይሄ እንግዲህ ምን ማለት እንደሆነ መገመት ይችላል ማለት በእያንዳንዱ ሃይማኖታዊ ስርዓቶች ውስጥ የንጉሱን ስም ማንሳት እና ጸሎት ማድረግ በህግ ይጠየቅ ነበር ማለት ለዚህ በሆነ አይነት መንገድ ያለ ስላሴ መንግስት ምን ማድረግ ፈልጓል ማለት ይችላል ሃይማኖቱን መቆጣጠር እንደፈለገ ታያል በኋላ ላይ በመሃል ላይ እንኳን የጣሊያን መንግስት ወደኛ ሀገር በመጣበት ጊዜ አሁንም መንግስት ሃይማኖቱን መቆጣጠር እንደፈለገ በዛች 5 አመታት ጊዜዎች ውስጥ እዚህ ሀገር የነበሩትን ጳጳስ በስደት ወደ ኢየሩሳሌም እንደሄዱ በኋላም ወደ ግብጽ እንደሄዱ ካደረገ በኋላ ቀጥሎ የሆነውን ክስተት ስታይ ተመሳሳይ አይነት ነገር ነው የሚሆነው የራሳቸው አቡነ አብርሃም የሚባሉ ጳጳስ እንዲሾሙ ታዲያ ያገር ካሉት ውስጥ ህገወጥ ሹመት የሚባለው በነገራችን ላይ ያኔ ነው ለመጀመሪያ ጊዜ የጀመረውና እንዲሾሙ ተደረገ እሳቸው ሞቱ በዛ ጊዜ ቀጥሎ የመጡት ጳጳሳት ደግሞ ሌላ የመጡት ጳጳስ አይ ቲንክ ካልሳሳት ዮሐንስ ይመስሉኛል ሌላ ሰው አደረጉ ማለት ነውና የጣሊያን መንግስትን በመጣበት ጊዜ በሚመስለው አይነት መንገድ ማደራጀት የሚፈልገው ነበር እዚህ የሃይማኖት ተቋማት መቆጣጠር የሚፈልግ ይሄ ቅኝቱ ነበረ ማለት በኋላ ላይ አለስላሴ ተመልሰው መጡ እንዳልኩ የሚገዛው ያው ህገ መንግስት ስለሆነ ያው ተጽኖ እንዳለ ቀጥሏል ማለት ነው የደርግ መንግስትም ወደ ስልጣን በመጣበት ጊዜ በመጀመሪያ ደረጃ የሚመቸኝ ነገር የሚያስፈጽምልኝ ፈልጋለሁ አለ እና የነበሩትን ጳጳስ እንዲገደሉ ተደረገ በኋላ ላይ ተሾሙ ያ ብቻ አይደለም
የሲኖዶስ አባላት መካከለ የተወሰኑት አሁን የመጣውን ስርዓት የሚደግፉ አይደለም በሚል ጭምር ከሲኖዶስ አባልነት በጡረታ እንዲገለሉ ግፊት ሁሉ ማድረግ ይችላል ማለት ነው። ለዚህ መንግስት በዛ ጊዜ ለሃይማኖት ቦታ የለኝም የሚል አካል ነው። ግን ሃይማኖት የሚባለው ነገር በኢትዮጵያ የልብ ውስጥ ያለውን ቦታ ስለሚያውቅ ሃይማኖቱ ላይ የተቀመጠውን አካል መቆጣጠር ማለት ህዝቡን የመቆጣጠር አይነት አታይ ነው ብሎ ስለሚያስብ የሚከተለው ማርክሲስት ሌኒኒዝም ርዕዮተ ዓለም ነው ብሎ ሲያስብ ይህንን አደረገ ማለት ነው። በፕሮቴስታንቱም ጋር ሆኖም አይነት በብዛት በስደት የነበረችበት ነው። ከቄስ ጉዲና ቱምሳ መሞት ጋር ተያይዞ ያለውን ነገር በደንብ እናስታውሰው። ከሙስሊም ጋር ስናይ ተመሳሳይ ነው። የመጅሊስ የሚባለው ተቋም ኃላፊ የነበሩትን ሰው ልጆቻቸው እንዲገደሉ እና በማስፈራራት ውስጥ እንዲኖሩ ጭምር ነው ያደረገው ማለት። ስለዚህ ከሃይማኖት ተጽዕኖ ውጭ ነበር ወይ በዛ ዘመን ስትል አይደለም። የቀጥሎ የመጣው የኢህአዴግ መንግስት ጋር በመጣበት ጊዜ በኦርቶዶክስ ቤተክርስቲያን ውስጥ የነበረውን ነገር ሁላችንም የምናውቀው ነው። ቤተክርስቲያኒቱ ለሁለት እስክትከፈል ድረስ ሳልወድ ተገድጄ ነው የወጣሁት ብለው አሁን በቅርብ ጊዜ ያለፉት ፓትሪያርክ፣ እሳቸውም ጋር ስንመጣ ተጽዕኖ አለ ብለህ ማሰብ ትችላለህ ማለት ነው። በሆነ አይነት መንገድ መንግስት ግን ተጽዕኖ አለኝ ይላል አይደል ብለህ ታስባለህ። ፈልገው የሚፈልጉትን እያረኩ ነው ብሎ ያስባል ማለት ነው። ከፕሮቴስታንት ጋር በመጣበት ጊዜ እንደምታውቀው ብትን ያልነን እኛ በመሀል ሰብስቦ ለማስተዳደር ራሱ በጣም እንቸግራለን እና አለን የምንለው የወንጌላውያን ህብረት ራሱ ሁላችን የምንገዛለትን አይነት ትእዛዝ እያወጣ መስመር የሚያሰምርልን አይደለም። ምክንያቱም የአስተዳደራችን አይነት ማዕከላዊ ስላልሆነ ማለት ነው። ስለዚህ ምንድን ነው ማለት እንችላለን፣ ነጻነት ያገኘንበት ዘመን ነው ብለን ብዙ የትኩረታችን አቅጣጫ የነበረው ሴሌብሬት የማድረግ ነገር ላይ ነው። ቤቶቻችን ይመለሱ የተወሰደልን አይነት በአደባባይ እንዘምር የሆነ ነገር እናደርግ የሚለው የሃኒሙን አይነት ጊዜ ነው በብዛት የነበረን። ኢንፍሉዌንሱ እንደተነካ በሆነ አይነት መንገድ ነገሩ እንደተወሰደ ያስብ የነበረው የኢትዮጵያ ኦርቶዶክስ ክርስትና ውስጥ ያሉ ናቸው። ጊዜው የነበረውንም ሌላ ክስታ አለ በዛ ጊዜዎች ውስጥ አይ እዚህ ማህበር ውስጥ ደግሞ የድሮን አይነት አሰራር መመለስ የሚፈልጉ በሚል አይነት መንገድ ሲተቹ የነበሩ በቤተክርስቲያኒቱ የአሰራር ደንብ ስርዓት ውስጥ የነበሩ ተቋማት ነበሩ። ማህበረ ቅዱሳን እንዴት ይተች እንደነበረ ታስታውስ። መንግስትም እንደዛ አይነት ትችት እንደነበረው ታያለህ ማለት ነው። እና ጽንፈኞች የሚባሉ መጥተዋል በሚል በሙስሊም ማህበረሰብ ውስጥ መካከል ሀባሽ የሚባለውን ሃይማኖት ጋር ተያያዥነት ያላቸውን ትውፊቶች ለማሰልጠን ስለዚህ መንግስት እጁን ሙሉ በሙሉ አውጥታል ወይ ብለህ ብትጠይቅ ያንን የሚያሳይ አይነት ነገር አታይ። በኋላ ላይ ስትመጣ አሁን ደግሞ የለውጥ ጊዜ ነው አይደል የሚባለው፣ ከዛሬ አምስት ዓመት ብልጽግና መንግስት የሚባለው ከተቋቋመ በኋላ ሃይማኖቶች ሙገሳ ጠግበዋል። ከሌላው ጊዜ በተለየ አይነት መንገድ ምናልባትም ከዚህ ዘመን ከኖሩበት ዘመን በበለጠ ቁጥር ቤተ መንግስት የሄዱበት ጊዜ ሊሆን ይችላል ብዬ ገምታለሁ። ብዙ ስብሰባዎች ላይ የእኛም ሀገር ጠቅላይ ሚኒስትር በዓላቶች በመጡ ቁጥር፣ አዲስ ዓመትን በመጣ ቁጥር የሚናገሯቸው ንግግሮቻቸው ከሁሉም ሃይማኖቶች ውስጥ የተዋሱ እምነት ቀመስ ናቸው። አንዳንዶች እግዚአብሔር መልሶ ገባ ቤተ መንግስት ብሎ በሚያስብ አይነት መንገድ ደስተኛነት እንዲሰማቸው፣ ሌሎቹ ደግሞ አይ ፖለቲካው በማያስፈልግ አይነት መንገድ እምነት ውስጥ ገባ በሚል አይነት መንገድ እንዲያዩ የሚያደርግ ነገር ተፈጠረ። ለዚህ ሌላኛው ፓርት ማስታረቅ በሚባለው ሂደት ውስጥም መንግስት የተጫወተውን ሚና በአዎንታዊነትም አዎንታዊ ባልሆነ አይነት መንገድ የሚያዩት አካላት አሉ። በኋላ ላይ ደግሞ የኦሮሚያ ሲኖዶስ እና ከዛ ጋር ተያያዥነት ያላቸው ጉዳዮች ጋር አሁን ደግሞ በቅርብ ከትግራይ ጋር በተያያዘ ሌላ ህገወጥ ሹመት ተብሎ ለሶስተኛ ጊዜ የሆነው ማለት ነው። የጣሊያን ጊዜ አንደኛው ነው፣ ሁለተኛው በመሀል የነበረው ነው፣ ሶስተኛው የሆነ በዚህ ሂደት ውስጥ መንግስት እጁን አስገብተዋል እንድንል የሚያደርጉ ምክንያቶች አሉ ነው። ለምን ብለህ ስትጠይቅ ምክንያቱም ከለላ ማግኘት የሌለባቸውን ሰዎች ከለላ ሰጥቷቸዋል። ማናለበኝነት እንዲሰማቸው አድርጓል። ህግ ባለበት ውስጥ ደጋፊ ባይኖራቸው ኖሮማ ይህንን አያደርጉም ነበር በሚል አይነት መንገድ እንዲከሰስ የምታደርግበት አይነት መንገድ አለ። ቀጥሎ
እንዳታይ አይነት ይለወጣል። የወንጌላውያን ካውንስል የሚባለው ተቋም በመንስራት ሂደት ውስጥም አንድ ብትሆኑ ተቋም ይሆኑ ብትሆኑ ይበጃችኋል የሚለው ሐሳብ ከመነጨበት መድረክ ያዘጋጀው መንግስ ከመሆኑ አንጻርና የተወሰኑ ሰዎችንም በመጠቆም ሂደት ውስጥ የመንግስት አካላት ከተጫወቱት ሚና አንጻርም ይሄ አይነት ነገር ይነሳል። ተመሳሳይ የነበሩ መቃቃሮችን ለመፍታት የተሄደበት እንደነዚህ አይነት አካሄዶችን በመታየበት ጊዜዎች ውስጥ ምን ቀጥተኛ በሆነ አይነት መንገድ መንግስት ይሄንን አድርጓል ማለት መችልበት መንገድ ባይኖርም ይሄን ያደረገው ይሄንን ቢሆን ኖሮ ነው በሚለው አይነት አካሄድ ሃይማኖት የሚባለው አካል ዝም ብለህ ምትተው እንደፈለገ ይሄድ በኔ ጉዳይ ካልገባ ሳይሆን የኔንም ነገር ለማስፈጸም ለተጠቀምበት የሚችለው አይነት ተቋም ነው ብለት አስባለሁ። እዚህ ግጭት ሲኖር መግለጫ የምትፈልገው ነገር በነሱ አፍ እንዲገለጥ ማስነገር የሚባለው የሃይማኖት ተቋማት ጉባኤ ለምሳሌ በእንዲህ አይነት መንገድ እንዲታማ ይደረጋል። በጀትም በጣም ሲግኒፊካንት የሆነ በጀት ከመንግስትም ጭምር ስለሚያገኝ ማለት ነውና እነዚህን ጉዳዮች በመተመለከትበት ጊዜዎች ውስጥ ምንም መንግስት ምንም አይነት እጅ ጅንሰብስባለ ማለት ከባድ ነው። መንግስት ጋር ግን ደሞ ስትመጣ በተመሳሳይ አያችሁኝ እኮ ጠርታችሁኝ ስለመጣው ነው ይላል ማለት በመታየበት ሲል ምን ማለት ነው በመካከላችሁ የጥቅም ጉዳይ አለባችሁ የስልጣን ጉዳይ ሽኩቻ እንደዚህ ያለባችሁ አንገት ላንገት ያያዙና ህግ ባለቤት እኔ ስለሆንኩ ህግ ፊት መጣችሁ ዳኘኝ እንጂ ትላላችሁ ከዛ ታገኙኛላችሁ። ለዚህ በሌላ አነጋገር እየተጫወትኩ ያለሁት የእሳት አደጋ አጥፊነትን ስራ ነውና ግን አንድ ልጅ ነሄደ አንድ ልጅ እሳት አደጋ መኪናዎች በሚያይበት ጊዜዎች ውስጥ ነው እሳት የሚያስነሱት መኪናዎች መጡ አለ። ግን መኪናዎቹ እሳቱ ስላለ ለማጥፋት ነው የመጡትና የኔንም መገኘት እንደዛ አይነት ልጅ እየተረጎማችሁት ነው። ለዚህ ለችግሮቻችሁ እርስ በርሳችሁ መፍትሄ መስጠት ስላቃታችሁ ሌላ ችግር ስለሆናችሁብኝ እና ሌላ አደጋ ከመድረሳችሁ በፊት በሆነ አይነት መንገድ ላስቆመው በሚል የተገኘውበትን መገኘት ነው እንዲየተረጎማችሁ ያላችሁት እንደዛ ልጅ አትሁኑ በሚል አይነት መንገድ መንግስት አካባቢ የምታየው ያታየ አይነት አለ። ለዚህ እነዚህ አይነት ኤሌመንቶች አሉ። ጣልቃ ገብታችሁብኛል በኔ ጉዳይ ሚለው ንግግር እና ጣልቃ ገብተብናል በእኛ ጉዳይ ሚለው ንግግር ሁሉ ጊዜ በጥንቃቄ መመልከት አለብን። ሁለቱም አካላት ይሄንን የሚሉት ምን በሚሆንበት ጊዜ ነው? የሚፈልጉት ነገር ባልተፈጸመበት ጊዜ ነው። በኔ አተያይ አይነት ለምሳሌ ያህል መንግስት ከትግራይ ጋር በተያያዘ በነበሩት ጦርነቶች ውስጥ የሃይማኖት መሪዎች እንዳጋፋሪ በባርኮትም በምንም ደረጃ የነበራቸውን ተሳትፎ ላይ አይ እናንተ በዚህ ጉዳይ እኮ አያገባችሁም ዝም ማለት አለባችሁ ብሎ ዝም ሲያሰኛቸው አላየንም። ያላየንበት ምክንያት ያደረጉት አስተዋጽኦ የተናገሩት ንግግር አይነት እኔን የሚጠቅም ነው ብሎ ስላሰበ ብለህ ማሰብ ትችላለህ ማለት ነው። በተቃራኒው ግን እነዚህ ደግሞ የሃይማኖት ሰዎች ደግሞ ከፖለቲካ ከምናምን ተያያዥነት ጋር አላቸው ተብሎ የሚታሰቡ ጉዳዮች ውስጥ አይ መንግስት እያደረክ ያለው አካሄድ አይነት ነገር ልክ አይደለም ከተባለ ደግሞ ለምሳሌ በምርጫ ጊዜ የነበረውን 2005 ጊዜ የነበረውን ምርጫ ጊዜ የነበረውትን እነዚህ የሃይማኖት ተቋማት መንግስት ጉዳይ ጣልቃ ገብቷል በሚል ሲተቹ ታያለህ። የካቶሊክ ቤተክርስቲያንም የያዘችውን አቋም ያወራችው ያን ነገር በጣም አዎንታዊ በሆነ አይነት መንገድ አልተያዘላትም። ስለዚህ ክሱንም ስትመለከት ገባህብን የሚለው አካል ራሱ ገባህብን የሚለው አልጠቀመኝም ማለቱ ነው። ሌላ አነጋገር የድርጊት አይነት አልጠቀመኝም የጠቀመኝ ቀን ግድ የለም ነው። ስለዚህ ፕሪንሲፕል ዲስታንስ አይደለም መርህ ላይ የተመሰረተ የኔ ጉዳይ የኔ ነው ሁል ጊዜ ሳይሆን የኔን ጉዳይ ለማስፈጸም ከጠቀምከኝ ኮአፕት አደርግሃለሁ የኔ አካል አደርግሃለሁ በየትኛውም ጊዜ ላንተ ልቆምቻለሁ ከኔ ጋር እስከቆምክ ድረስ የሚል አይነት አታይ ሁለቱም ጋር ታያለህ። ሌላኛው ይህንን ትርጉም በጣም ውስብስብ የሚያደርገው ብዬ የማስበው ነገር ምንድነው የፓርቲዥን ፖለቲክስ የምትለው አይነት ማለት የወገንተኝነት አይነት ስሜት ጋር ተያያዥነት ያላቸው የሚደረጉ ነገሮች በሙሉ ከመንግስት ጋር መንግስት ተቋም ከሆነ ያንን ያደረጋቸው ያ ተቋም አባል ውስጥ ያለው ሰው ምን አይነት ሰው ነው የሚለውን ተመልክተ የጎዳ ከሆነ
ምን ብለ ማስ የማስ ሃይማኖቶቹ በእንዲህ አይነት መንገድ ጎዱኝ ብሎ የማሰብ አይነት ነገር ለምሳሌ ሰውየው ጴንጤ ሆኖ ካገኘው ያንን ተቋም ይመራው አካል ሰውየው ጴንጤ ስለሆነ ነው እነን ያደረገው ሙስሊም ከሆነ ሙስሊም ስለሆነ እንዲህ አይነት ተጽዕኖ ያደረገው አይነት ነገር ብሎ የማሰብ ከኛ መካከለ የሆነው ሰው ይሄ ይሄ በሶሲዮሎጂ ውስጥ ዲኢንዲቪጁዌሽን የምትለው ነገር አለ። ያ ማለት የግለሰብን ግለሰብነት አጥፍቶ የማህበር አካል አድርጎ የመመልከት አይነት ነገር። ለዚህ በመንግስት ውስጥ አካል ሆኖ እንኳን በግለሰብ ደረጃ ሰው ሊንቀሳቀስ የሚችለውንም ነገርና ተያያዥነት ያላቸውን ጥያቄዎች በሙሉ መንግስት አድርጎ የመውሰድ አይነት ነገር። እንደገና በሃይማኖትም ደረጃ ውስጥ አንድ ግለሰብ ያደረገውን ነገር በሙሉ የሃይማኖቶቹ መገለጫ አድርጎ የማሰብ አይነት ነገር። ምናልባት ከዚህ ጋር ትንሽ ጠንከር እንዲል ይሄ ጉዳይ፣ ለምሳሌ የብልጽግና መንግስት ሰዎች ሲሉት ይሰማል፣ የወንጌላውያን መንግስት ነው ሲሉ ይሰማለሁ። ነው እንዴ? እንግዲህ ሰው ለምን አለ አይባልም፣ ግን ምን አይቶ ነው ያለው የሚለውን መጠየቅ ግን ያስፈልጋል። ምክንያቱም ራስን ከመከላከል በፊት የመጀመሪያው ደረጃ በእንዲህ አይነት መንገድ እንድንተች ያሰኙን ምክንያቶች አሉ የሚለውን ማድመጥ አለብን። ምክንያቱም ይህንን ካደመጠን ምክንያቶቹን ልክ ሆነው ካገኘ ናቸው ራሳችን ለማስተካከል ለማረቅም ጀምር እድል ስለሚሰጠን ማለት ነው። ስለዚህ የወንጌላውያን መንግስት ነው እንዲባል ያሰኘው ምክንያት ምንድን ነው ብለን እንጠይቅ። አንደኛው ያሰኘው አሁን ስልጣን ላይ ያለው መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ ግልጽ በሆነ አይነት መንገድ ራሱን የወንጌላውያን አማኞች ማህበረሰብ አካል አድርጎ ስለሚቆጥር ይህንንም በግልጽ በአደባባይ ስለሚያሳይ ወይም ይሄ ሀቅ ስለሆነ ነው ማለት ነው። እና ይህንን ሰው ተመልክተው ሃይማኖቱ ስልጣን ላይ ወጣ የሚመስላቸው ሰዎች ከሃይማኖቱ ውስጥም ውጭም ያሉ ሰዎች ሞኞች አሉ ብዬ አስባለሁ። እንግዲህ እንደ ሞኝነት ነው የምመለከተው በመሰረቱ። ከዚህ በፊት አንደኛው ችግሩ እንዲህ አይነት አተያይ ከዚህ በፊት ነበረ ወይ ብለን እናስብ። ከሞታቸው ከተነሳን ያው በህይወት ዘመናቸው እግዚአብሔርን በመከተል የትን ያክል ርቀት እንደሄዱ ባናውቅም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በምንመለከት ጊዜዎች ውስጥ የቀብር ስነስርዓታቸውን ስንመለከት የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ እንደሆኑ ማወቅ እንችላል። ወይም የእሳቸውን ኮንቪክሽን ምን እንደሆነ አላውቅም እኔ በመሰረቱ ሃይማኖትን አደባባይ አውጥቶት እኔ በሚል አይነት መንገድ ስላላሳዩት እና እሳቸውን አይተን ኦርቶዶክስ ይገዛበት የነበረበት ጊዜ ነው ልንል ነው የሚል ጥያቄ ማንሳት ያስፈልጋል። ኦርቶዶክስ እንደዛ አይነት ስሜት ተሰምቶታል? አልተሰማውም። እኔ እስከማውቀው ድረስ የኛ ሰው ነው ስልጣን ላይ ያለው አይነት የሚል አይነት ስያሜ አልተሰማውም። ውጭም ያለው ሰው ምናልባት ይህንን ስሜት በመፍጠር ሂደት ውስጥ እኛ ወንጌላውያን ሚና ሳንጫወት አልቀረንም ብዬ አስባል። በምን አይነት መንገድ ነው ማለት ነው? ይኸው የእኛ ሰው መጣ፣ ጊዜያችን መጣ የሚሉ አይነት ድምፆችም ከኛ መካከል ተሰምተዋል። ለዚህ ዶክተር አብይን ጴንጤ የሆነ ፖለቲከኛ የራሱ አይነት ግብ አታይ ፍላጎት ያለው አይነት ሰው አድርጎ ከመመልከት ይልቅ ልጃችን ወንበር አገኘ እኛም አብረን ነገስን የሚል የኮሚናል አይነት አቲቲዩድ አይነት ያንጸባረቁ አይነት ሰዎች አሉና ከአንዳንድ ያው እንደምታውቀው የወንጌላውያን ክርስትና ፈርዶበት የሚወከለው በማይወክሉት ድምጾች ነው። ምን ማለቴ ነው? የሚወከለው በየቲቪው በዩቲዩብ በምናምን ላይ በጣም በገነኑ አይነት ሰዎች ድምጽ ነው እና እነዚህ ድምጾች ወንጌላውያን አማኞች ክርስትና ውስጥ ያለ ሰው የጥግ ድምጾች እንደሆኑ አንዳንዶቹ እንደውም ጤናማ የወንጌላውያን ቤተክርስቲያን አተያይ የማንጸባርቁ በሚል አይነት የሚታሰቡ ሰዎች የሚናገሯቸው ንግግሮች በሙሉ የማህበረሰቡ እምነት አታይ አድርጎ ስለቀረበ ነው። ለዚህ አንደኛው አመለካከት ከዚህ ጋር የተያያዘ ነው። ምን ብለን ይኸው ልጃችን ነገሰ እኮ ይኸው ዘመን እኮ መጣ፣ ከእንግዲህ በኋላ ከዚህ የተሻለ አይነት መንገድ ከየት ልታገኝ ነው? እሱን ከተቃወምክማ አንተ ራሱ የክርስቶስ ተቃዋሚ ነህ በሚል አይነት መንገድ የስብከት አይነት ድምፅ ያሰሙ አይነት ሰዎች አሉ ከመካከላችን። እውነት ልንክደው አንችልም። እና ውጭ ሆነው ድሮውንም ማይወደን አይነት አካል ካለ ድሮውንም ቢሆን በጥርጣሬ አይነት ሲመለከት የነበረ ሰው ይኸው ምን ትፈልጋል? የራስ ሰው እኮ ነው እንዲህ አይነት ማስረጃ እያቀረበ ያለው የሚለው አይነት አተያይ
لندي أنا نقدر سعيد هرجن على الكرب ياسبالو عندنا من ماري على بنا ما رك على بنا نقدر إمي أكلون دم سويش من دهونو بس أم بقلص هي ما سووا كائن تسرع لي مسرات على بنا زمة هاي مس ما ماتي هلا هون مستوى عندنا زينة دم سويش يسمو يا وانجلا ويانو وكايوتش ويم دك مو دوكيلي تكملت لتسيا بيتا كريستيانا تبرت ويم دمو كونسل مي بالو تاكالات عندنا زي عينت نغروتشن يا ماطرات كوداينا حلافينت يلباچو مسوي بمجمر درجه بياطرو طرو نو عندنيا سنتون تكتاتلو انديميشلو تلو علاوقم اندالكو نغروتش ميدرغوت بغلسف درجه ناتشو اندالكو ايهني نغر يتناغرو اكال የኛ አካል ነው ብለው ሁሉ ማምኗቸው ናቸው እንግሊዘኛ ቤተክርስቲያናት አካል አይደሉም ለምሳሌ እንዲህ አይነት ድምጸትን ያሰሙ አይነት ሰዎች ማለት ነውና እኛ አካል አይደሉም ይላል እነሱ ነነን ሚል አይነት ትግል ውስጥ ነው ያለ ነውና ሌላኛው ሰው ደግሞ አይለየንም እንደኔ በብዛት እንደምሳሌ ሞስተው በሁለት ቻይኖች መካከለ ያለው ልዩነት የሚገባው ቻይናዊ ብቻ እንደሆነ አይነት ነን እኛና የውጭ ሰው ሲመለከተን አንድ አይነት መስል አንድ አይደላችሁም እንዴ ብሎ ሁሉ ይጠይቀናልና የኛ አይደለም ብለን እናስበው አካል ነውና ስንቱን እሱ እኮ ከኛ ጋር አይደለም ብለን እንደምንችለው አላውቅም በዚህ ግን የኛ አይደሉም ባይባልም የኛ ግን ይሄ ነው ብሎ መናገር ሳይቻልም ወይ ምን ማለት ነው እንደዛ ማለት የኛ ይሄ ነው ማለት ከመንግስት ጋር ያለን ግንኙነት በግልጽ ይሄና ይሄ ነው ለምሳሌ ቅድም ከሐላፊነት አንጻር አንስተናል ለምሳሌ የቤተክርስቲያን ሚናና የመንግስት ሚና የተለያየ ነው ብለናል ማለት በህገ መንግስቱም በኢትዮጵያ ህገ መንግስቱም ጥም ግልጽ ሆኖ የተቀመጠው ነገር ማለት ነው ስለዚህ እሱ ውስጥ የኔ ሚና ይሄ ነው ይሄንን ነው ያደረኩ ያለሁት ከዛ ባሻገር ልክ ያልሆኑ ነገሮችም ሲነሱ አይ እዚህ ላይ አቋሜ ይሄ ነው አለ ማለት የመስማማት ያህል ተደርጎ እንዲታሰብ አላደረገው ሊያረግ ይችላል እንዳልኩ ምንድነው ያወራኛለሁ ስለ ስትራቴጂክ ኮሙኒኬሽን ነው ያወራኛለሁ በሌላ ቋንቋ በጣም ስልታይ በሆነ አይነት መንገድ ጤናማ ባለውን አይነት መንገድ እንድንወሰድ ከዛ ጋር ተያዥነት ያላቸው ማሉታይ ነገሮች በእኛ ላይ በኋላ ላይ እንዳይመጡ ያሰጋል ምክንያቱም ለወደፊት እንዲህ አይነት አታይ ካለ በማሰብ ጥንቃቄ ብናረግ መልካም ይሄንን ጥንቃቄ የሚያደርገው አካል ማን ነው ያ አካልስ ምን ያህል ጠንካራ ነው የሚለው ደግሞ ሌላ ወሳኙ ነገር ነው ወንጌላውያን ክርስቲና ስካውን ድረስ በማዕከል ደረጃ ጠንካራ የሆነ ድምጽን በአገራዊ ጉዳዮች ላይ ማሰማት የደረሰበት ብስለት ላይ አልደረሰ ለዚህ ይሄ ትችታችን ከመንግስት የናንተ ነው ያላችሁት የኛ አይደለም የሚለው ድምጽ በማሰማት ደረጃ ላይ ብቻ አይደለም በሁሉም ጉዳዮች ላይ አክሮስ ያለን ለዚህ ድካማችን ነው ወይ ከሆነ ጥያቄው አዎ ነው አሁን ባለን የደረጃና ያወቃቀር አይነቱስ ይሄን ልናደርገው እንችል ነበር ወይ ካልከን አንችልም ነው ማለት ምክንያቱም ይሄንን ድምጽ ማሰማት ምንችልበት ቁመናና ቦታ ላይ ገና ስላልሆነ ለዚህ የተጠበቀብን ያለው ነገር ከኛ ጉልበትና በጣም ያነሰ ነው በአይዲያሊ ወይ መሆን አለበት በሚለው ደረጃ መሆን አለበት በሚለው بنስማማ በምን ጉዳይ ይሄንን አድርገ ነው እናውቃለን የሚለው ነገር ትኩረት መሰጠት አለበት ማለት ነው ስለዚህ አንደኛው ከዚህ ጋር የተያዘ ነው ቀድም እንደተቀሰው ሁለተኛው በጣም ፍሪንጅ ላይ ያለ አንድ አታያያል dominant theology ተብሎ የሚታሰበው ማለት ይሄ የገዥነት ነገረ መለኮት የሚባለውና ይሄንን የሚያቀነቅኑ የተወሰኑ የእንግሊያን ቤተክርስቲያን ነን ብለው የሚያስቡ ቤተምነቶች አሉና እነዚህ ቤተምነቶች ምን ይላሉ የጊዜ ጉዳይ ነው እንጂ ኢትዮጵያ የምትባለውን አገር በሁሉም አቅጣጫ ፖለቲካውን ጨምሮ እንገዛበታለን የሚለውን አይነት ንግግር የሚናገሩ አሉና ይሄ የእንግሊያን ቤተክርስቲያን ገዢ አመለካከት ዓለም ሆኑን ሰዎች አውቁ ይሄን ስለማውቁ በዚህ ጉዳይ ላይ ሲናገር ያደመጡት ነገር እዚህ ጋር የሆነ ካለው ነገር ጋር ባንድ ላይ አታያዩት በስውር የሚሰራ የሆነ እጅ መስራት ጀመረ የሚል አይነት የሴራ አይነት ፖለቲካል ኢንተርፕሬት የሚያደርጉ አይነት ሰዎች አሉ ማለት ይሄ ነው ሁለተኛው ያለውና ይሄንንም ትምርት የእንግሊያና ቤተክርስቲያናት መገለጫ አይደለም በሚል አይነት መንገድ ማሰብ ያስፈልጋል ሶስተኛው እና ከዚህ ጋር በተያዘ የሚነሳው በርግጠኝነት በዴታ ደረጃ መናገር አንችልም ግን የሚነሳው ነገር በፖለቲካው መስኩ ውስጥ የወንጌላን
አማኝ ናቸው ተብሎ የሚታሰቡ ሰዎች የውክልና ወይም ኦፊሶችን በሚያስ ደረጃ በሚኒስተርም በተለያየ ደረጃ ውስጥ የነበራቸው የምጣኔ አይነት ከቁጥራቸው ጋር የማይመጣጠን አይነት ነገር ሆኗል ከሚል አይነት አታይም አንጻር ወደዚህ ይመጣልና እዚህ ጋር ስንመጣም በጣም ከባድ የሚያደርገው ነገር ምንድነው በመጀመሪያ ደረጃ የወንጌላውያን ናቸው እንዳንል አንዳንዶቹ ወንጌላውያን እንደሆኑ የሰማነው ራሱ ሌላ ሰው ሲነግረን ነውኛ በመሰረቱ አለካ ሰውየው ከወንጌላውያን መካከል ምክንያቱም በእኛ መካከል በወንጌላውያን አማኝነታቸው የሚታወቁ ወንጌላውያንም ጥብቅ ተከታዮች አይደሉም ማለት ስለዚህ በሌላም አይነት መንገድ የተነሳውን ሰው ሁሉ የተነሳበት ምክንያት ከሃይማኖት አንጻር ነው ብሎ የመተርጎም አይነት እየታለ ማለት ስለዚህ ምጣኔው የተነገረው ምጣኔ አይነት እነተም እንደሚባለው ከኛ ቁጥር እንዳንዳንድ ያው የመንግስትን የ2007 እንደ ፈረንጆቹ እንደምባ ስታስቲክ ከተለን ወደ 18% አካባቢ ያህል የበለጠ ውክልና በርግጥ አግኝተን ነው ወይ በፖለቲካው መስኩ ውስጥ ብለን እናስባል ሚለው መጠየቅ ይኖርብናል ለዛም ይሆን መረጃ በእጃችን የለም ያ ነው ጥያቄው ማለት ሁለት ያደረጃ ናቸው ብለው ሰዎች የሚጠቁሙን ሰዎች ራሱ እኛ የሰማ ነው ከሌላ ሰው ነው ማለት ስለዚህ ፒክ ያደረጉት በሌላ አይነት መንገድ ነው በዛ አይነት መንገድ ቢሆን ድምጻችን አሰምተን አይ ከወከላችሁን አይቀርስ በእንንትና እንወከል የሚል ድምጽ ሁሉ ማሰማት ያስፈልገናል ምክንያቱም ይሄን ያህል ቦታ ማንሰጣቸው ሰዎች ስለሆኑ እዛው የገቡት ማለት አራተኛው ፓርት በየማስበው እና ወንጌላውያን ነው እንዲባል ያሰኘበት ምክንያት በጣም ለረጅም ጊዜ ያክል በኢትዮጵያ ክርስትና ውስጥ መንግስት ከመንግስት ጋር ወንጌላውያን ባላቸው ያተያይ አይነት ማለት ነውና በቤተክርስቲያን ውስጥ ያላቸው ሽማግሌ እንዲሆኑ ሁሉ አይፈቀደም ብዙ ቤተክርስቲያን ውስጥ ከፖለቲካ ጋር ግንኙነት ያላቸው ሰዎች የፖለቲካ ፓርቲ አካል እንዲሆኑ አይፈቀደም ነበር አሁን ግን በጣም ከቅርብ ጊዜ በኋላ በቤተክርስቲያን ውስጥ ትልቅ የቦታ ያላቸው አይነት ሰዎች ያንን ቦታቸውን ሁሉ ከመልቀቃቸው በፊት የመንግስት ተሿሚ ሆኖ ያየንበት አይነት አጋጣሚዎች ይመራሉ ማለት ስለዚህ እንደነዚህ አይነት ድርጊቶች ደግሞ የሰራናቸው ስተቶች ናቸው መታረም ያለባቸው ስተት አይነቶች ናቸው ምክንያቱም በቤተክርስቲያኒቱ ደምብና አሰራር መሰረት ሊሆን የማይችል ነገር ተፈጽሟል ማለት ነው ስለዚህ በፍጥነት ማስተካከያዎች ካለ ማድረግ በሂደት ዚያካቢ የነበረው ሰው ይሄኛው ቦታ እንደጸና ሲታወቅ ከድሮ ከነበረበት ከቤተክርስቲያን ኃላፊነት ተገለለ በሂደት ያ ግን ለተመልካቹ ግን ያቺ የቆየችበት ጊዜ ውስጥ ራሱ የሚያመለክተው በሚል አይነት ሲያሜ የሚያደርገው ነገር አለ ሌላኛው ፓርት እንዲህ አይነት ሲያሜ እንዲሰጥ ያደረገው የፐብሊክ ቪዚቢሊቲዎቻችን መጨመራቸው ከዚህ ፊት እንደፍራቸው ያልነበሩ ነገሮችን መድፈራችን ጭምር ነው ማለት በጣም ግልጽ በሆነ አይነት መንገድ ለምሳሌ ያክል እኔ እንኳን በማውቀበት ዘመን አንዳንድ አደባባዮች በተለምዶ ከዚህ በፊት የኢትዮጵያ 40 ምንጭን እያሰብኩ ነው እየተናገርኩ ያለሁት እና ቦታ አለ ለዚህ መንግስት ሲመጣ የነጻነት ዘመን ነው ተብሎ በተለምዶ ነው እዚህ ጋር ቦታ ይደረግ የነበረው ተብሎ ምን ተደረገ ማለት ነው የኮንፈረንስ ይደረግ ተባለ ማለት ነው እዛ ቦታ በኋላ ላይ የነበረውን የደንፍ መፋሰስ ሂደት በደንብ አስተውቀዋለሁ ማለት ስለዚህ ከነዚህ አይነት ውዳዎች ላይ ስለተማሩ ከዚህ ፊት አንዳንድ ቦታዎችን የመጠየቅ ራሱ ድፍረት አልነበራቸው ከጥቂት አመታት በፊት ለምሳሌ ያህል አንድ ጴንጤ መስቀል አደባባይ ላይ ኮንሰርት አዘጋጃለሁ ብሎ ያስብም ነበር አይፈልግም ነበር አላልኩም ምናልባት ይፈልግ ይሆናል የሚፈልግ ሰው ሊኖር ይችላል መስቀል አደባባዩን በሚያይበት የይታ አይነት ማለት አሁን ግን መድፈርም ለመጠየቅ መድፈርም ይሄ ራሱ በጣም ብዙ ሰውን ሊያናድድ እንደሚችል አስባለሁ ወለት ያ ብቻ አይደለም ያ ነገር ተፈቅዶለት እዛ ቦታ ላይ ከለላ ተሰጥቶት ጥቃት ውስጥ እንዳይወድቅ በቂ ጥበቃ ተሰጥቶት ማድረጉን ታያለማል ይሄ በርግጥ የሆነው ለፕሮቴስታንት ብቻ አይደለም ከሙስሊሙ አንጻር ስታይ ሙስሊምስ ነውስ ወይ የሚል ጥያቄ ያረጋል ግን በሴራ ፖለቲካ ከተያዝክ በጣም ቀላል ነው ሙስሊምስ ነው ነው የሚለው ጥያቄ እንደማፈርስ ነገር ከመመልከት ይልቅ ይኸው ለሙስሊምስ እንኳን እንሰጥ የለ ለማለት ብለው ነው ያደረጉት ብለ ልተረጉሙት ይችላል ሚስቱን ማምን ባል እንደተጠራጠረ ነው የሚውለው ምንም አይነት ማስረጃ ብታመጣለት ማለት ነውና
ስለዚህ የምን ጉዳ አለ ማለት ነው ከዛ ጋር ተያይዞ ያሳየናቸው ድፍረቶቻችን ያንን ያረጋሉና ምናልባት አንዳንዶቹ ድፍረቶቻችን ላብሮነታችን ሲባል በንተዋቸው ምንም አልነበሩም በዚህ ከሚያስቡት ሰዎች መካከል ነው ስለ አደባባዩ ይገባል አይገባም ስለሚባለው ጉዳይ አይደለም እየተነጋገርን ያለነው ግን እንዴት ተቆጠረን የሚለውን ነገር ለማሳየት ነው ይሄንን ያነሳሉት እነዚህን አይነ ነገሮች ተበልክተን ራሳችን ማስተካከል ያለብን ነገር አለ ግን ትልቅ ሞኝነት ነው የጴንጤው ማህበረሰብ ውስጥም ይሁን ከጴንጤው ማህበረሰቦች ያለው ሰው አሁን ያለው መንግስት የጴንጤ መንግስት ነው ብሎ ማሰብ በጣም የተሳሳተ መንግስት ነው አንደኛ መንግስት ራሱን በእንደዛ አይነት መንገድ አያይ በሁለተኛ ደረጃ ያንን የሚያሳዩ ተጨባጭ አይነት መረጃዎች መሬት ላይ የሉ ያንን የሚያሳይ ደረጃ በሶስተኛ ደረጃ መጣበት ጊዜ ደግሞ በጣም ለየት ባለ አይነት መንገድ የተለየ ተጠቃሚነት አግኝቷል ብዬ አላስብም ያንን የሚያስረዳ ምንም ነገር የለምና ጊዜ ነው የኛ ጊዜ ነው በሚል አይነት የሚፈነጥዘው እኛ መካከል ካለ በጣም ያሳዝናል ተረጋጋ መባል አለበት በጣም መስተካከል ይኖርበታል እንጂ ምኑ ነው ምን ፈልገው ጊዜም የጴንጤ የሚባል ጊዜም መፈለግ የለብንም እንጂ ሲጀምር የፕሮቴስታንት ስነ መለኮት መንግስትን በዚህ ደረጃ መቆጣጠር የሚያልም ስነ መለኮት የለንም ሲጀምር ስነ መለኮታችን እኮ በዋንኛነት ምዕራቡ ዓለም የደረጀ ነው እና ምዕራቡ ዓለም ስነ መለኮት ደግሞ በጣም ከሚያራምዳቸው ነገሮች መካከል ዋንኛው የሃይማኖትና የመንግስት መለያየት ነው ይሄ ምዕራቡን ዓለም እንኳን ብንተው እንኳን መጽሐፍ ቅዱሳችን ውስጥ ሁላ ብንመለሰና ታሪካችን ብና ይሄንን ነው የሚያመለክተን አንደኛ መንግስትና ሃይማኖቶች ባንድ ላይ በመደረባቸው ተጠቂ ነው ያደረገን አልጠቀመንም ለዚህ ከዛ ለምንድን ነው ማንማረው በሁለተኛ መንግስት የሚባለው አካል የሆነ ጊዜ የሆነ አካል ተቆጣጠረው ብንል በኋላ ላይ ደግሞ አሳዳጅ እንደሆነ ተመልክተናል በጣም ለረጅም ጊዜ የሃይማኖት ብዝሃነት ላለው ሀገር እንደኛ አይነት ላለ ሀገር ለአንድ ሃይማኖት ያደለ አታያይ አይነት የትም ድረስ አድርሰን ለዚህ ልብሱ ማንነቱ መገለጫው በምንም አይነት እኛን መምሰል የለበትም ስለዚህ እነዚህ አይነት ሞኝነት እንደ አይነት የትርጉም አይነት በጣም መቆማል ህልሙም ሊኖረን አያስፈልግ ከሆነ እንኳን የመጀመሪያዎቹ ተቃዋሚዎች እኛ ነን መሆን ያለብን እንዲህ የሚባል ስነ መለኮት የለንም እዚህ እንደኔ አመለካከት እንደ አንድ ወንጌላዊ አማኝ የጴንጤ መንግስት ሊኖር አልፈልግምም አልሰራም የኖረ ቀን የመጀመሪያው ተቃዋሚ እኔ ነኝ ስነ መለኮት ያንን አይደግፍልኝ ጴንጤ የመንግስት አካል ሆኖ የመንግስት ስልጣን ቦታ ሊይዝ ይችላል ለምን አይችልም ልክ እንደ ማንኛውም ዜጋ በማንኛውም ነገር ውስጥ መሳተፍ የለበትም ይኖርበታል እንደ ምርጫው በፈልገው ልክ ማለት የተለየ ጥቅም ማግኘት አለበት በፍጹም የለበትም አንዱ እንጀራ ልጅ ሌላኛው ደግሞ የራስ ልጅ ተደርጎ በፍጹም መቆጠር የለበትም ለእኩልነት ለአቃፊነት ነው ራሳችን ማዘጋጀት ያለብን ስለዚህ ይሄ አይነት አታይ እንዲስተካከል ግን እንደ አንድ የአማኝ ማህበረሰብ ሁላችን በግለሰብ በተቋም ደረጃ መስራት አለብን ምክንያቱም ነገ ከነገ ወዲያ በሚኖረን መኗኗር ላይ የሚያመጣው ተጽዕኖ በጣም በጎ አይደለም እኔ በእንዲህ አይነት መንገድ ነው የምመለከተው መልካም ምናልባት እንደው የወንጌላውያንን አነሳን እንጂ አጠቃላይ የእምነት ጉዳዮቻችንን ኢትዮጵያ ውስጥ ስናይ ከመንግስት ጋር ሊኖር የሚገባው የግንኙነት ጤነኛ መስመርስ የቱ ጋር ነው ድልድይ ነው የሚያስፈልገን ቀጭን መስመር ነው ፍረግር ግብረት ነው ወይንስ አጥር በመጀመሪያ ደረጃ የኢትዮጵያን ማህበረሰብ በደንብ ልብ እንድንለው ፈልጋለሁ ጥቂት ጥናቶች ልጥቀስ ኢትዮጵያ ውስጥ ከ198ቱ ሰው ሃይማኖት ህይወቴን በመቃኘት ሂደት ውስጥ ልቅ ቦታ አለው ይላል የፒዩ ሪሰርች ሴንተር ባደረገው ጥናት ውስጥ በሃይማኖተኝነት አንደኛ ሆነናልኛ 98 ከመቶ እንደማለት ነው አዎ እንደማለት ነው ይሄን ከቻይና ጋር ብታነጻጽረው ቻይና 3 ከመቶ ነው 98 እና 3ን ልዩነት በጣም ሩቅ ነው እንደ አሜሪካ ያሉ ሀገሮች ስትመጣ 55 አካባቢ ነው ብዙ የአውሮፓ ሀገሮች ስትመጣ 25 30 እዚህ አካባቢ ነው ለዚህ ሃይማኖተኛ ማህበረሰብ ነው ያለ ለዚህ ሃይማኖት አቅም ነው እኛ ሀገር ይሄንን የማያውቅ መንግስት የለም
ግርግሩም ለዛ ነው ይበዛው። አዎ ለዚህ ሃይማኖት ቱል እንደሆነ ይታወቃል። ለዚህ በፖለቲካውስ የሚሳተፍ ማንኛውም አካል ጉልበት ያለበት ቦታ አቅም ያለበት ቦታ ራሱን ማግኘት ይፈልጋል። ለዚህ የሃይማኖቱ የእምነቱ ባለቤት በመጀመሪያ ደረጃ ማወቅ ያለበት በየትኛው እምነት ውስጥ ይኖር ሌላው ሰው ሲቀርበው የሱን አላማ ሊያሟላለት አይደል መሰላል ሊያረጋው ነው መወጣጫ ሊያረጋው ነው። ስለዚህ በመጀመሪያ ደረጃ መነቃት ያለበት ግንዛቤ መፈጠር ያለበት የእምነቱ ማህበረሰብ ጋር የትኛው ኦርቶዶክስ የኢትዮጵያ ኦርቶዶክስ ክርስቲያናን የሚከተል ይሁን እስልምናን የሚከተል ሃይማኖት በጣም ፓወርፉል ፎርስ እንደሆነ ፖለቲከኞቹ ያውቃሉ። ነገም ከነገዳም ቢሆን ይሄንን ያልተገራ ፈረስ በሚፈልጉት አቅጣጫ ልጓም ይዘው ሊጋለቡት እንደሚፈልጉ መታወቅ አለበት። እዚህ የሚመጣውን ሰው ሁሉ በእንዲ አንድ ሄርመነቲክስ ኦፍ ሰስፔሽን በጥርጣሬ አይነት መንገድ ምን ፈልገ ነው ግን እኛ ጋር የመጣው በሚል አይነት ስሜት የሃይማኖቱ የእምነቱ ማህበረሰብ መጠበቅ አለበት። የመጀመሪያው በጣም መሰበር ያለበት ነገር ነው። እዚህ ፖለቲከኞቹ ሃይማኖትን አይተውት ግልጽና ወደ መሰመር ያለበት ነገር ምክንያቱም እነ ስታሊን እንኳን ከታሪክ ብንመለከት እኮ ሃይማኖትን አልተውት። ራሻ ላይ መጣውን ወረራ በመከላከል ሂደቶች ውስጥ እንዴት አድርገው ኢትዮጵያ የራሽያን ኦርቶዶክስ ቤተክርስቲያን አማኝ እንዴት እንደተከተሉበት በኋላ ላይ መልሰው እንዴት መደናቀፍ እንደሆኑበት ምናውቀው ነው ማለት እኛ ሀገር እንኳን ሶሻሊስት ሪዮት ዓለም ነው ብለን ምናስበው እኮ ጓድ መንግስቱ ኃይለ ማርያም እኮ በየበዓላቶቹ ፐብሊክ ሰርመኒዎች ውስጥ እኮ አጠገቡ ላይ ሃይማኖት መምህራን ያስቀምጥ ነበረ ከጀርባ የሚያደርገውን ሁላችንም እያወቅን ማለት እዚህ አይተውን ይሄ መታወቅ አለበት። ሁለተኛ ደረጃ እኛን ሀገር በምናስብበት ሲዎች ውስጥ ሌላው መታወቅ ያለበት ነገር ምንድን ነው የሃይማኖት ብዝሃነት ያለበት ሀገር ነው። እዚህ ሃይማኖት ብዝሃነት ያለበት ሀገር ከሆነን ምን ማለት ነው? ማናችንም የትኛውንም ወንበር ብንቆናጠጠውና ለኛ ነው ብለን ለምናስበው አካል የሚያደላ የመንግስት ስርዓት ብንፈጥር ማናችንም አንጠቀም። ለዚህ ሃይማኖት ብዝሃነታችን ራሱ እኔን የሚመስል የሃይማኖት መሪ ይፈጠር ዋናው ተጠቃሚ እኔ ልሁን የሚለውን ምኞታችን ሊያጨናግፍብን ያስፈልጋል። እዚህ አይማ አይፈቅድልንም አይፈቅድልንም ሲቲንጋችን ማለት ያለንበት ሁኔታ አው ያለንበት ሁኔታ ራሱ አይፈቅድልንም። ኦኬ በሁለተኛ ደረጃ መታወቅ ያለበት ነገር ይሄ ነው ማለት። በሶስተኛ ደረጃ ደግሞ በጣም ታሳቢ መደረግ ያለበት ነገር ምንድነው? ሃይማኖት በርግጥም እየጨመረ ተሰሚነቱ ያደገ እንዴት ከፈለግን ዛሬ ላይ ያለን ተሰሚነት እንዲቀጥል ከፈለግን ከመንግስት ጋር በመጠቀም ኃይልን በመጠቀም መንግስት ጋር ሰው እኮ መጠጋት የሚፈልግበት ምክንያት የተጽዕኖ አይነት ጉልበት የተሞላበት ሌላውን ማስገደድ የሚችልበት አቅም እንዲሰጠው ስለሚያስችለው ነው። መንግስት የሚሰጥ እኮ ኮርሲቭ ፓወር ከዛ ባሻገር ያሉት በሌላው ላይ ተጽዕኖ ማሳደር አይነት መንገዶች እኮ ለአንተ ክፍት ናቸው። አሁን ለምሳሌ የምታደርገው በካራክተር በባህሪ የምታደርጋቸው አይነት ነገሮች ሁሉ በእጅ አሉ ማለት ነው። ለዚህ እንዲህ የምናደርገው አይነት የአካሄድ አይነት ዛሬ ላይ ያሸነፍን ቢመስልም ፔንዱለሙ ወደ እኛ አቅጣጫ ስለመጣ ነገ ግን ተመልሶ በሚሄድበት ጊዜ በጣም ትልቅ አደጋ ውስጥ እንደሚከተን በደንብ መገንዘብ ያስፈልገናል። ተአማኒነታችን ያሳጣናል። ምክንያቱም ለምድራዊ ናቸው ብለን ለምናስበው ወንበር በታገልን ቁጥር በዛ ትግል ውስጥ በእኛነታችን ውስጥ የሚፈጠሩት ማንነቶች ነገ ከነገ ወዲያ ተጽዕኖ እናደርስበታለን ብለን በምናስበው ከካራክተር ከማንነት ከአምላክ ጋር ያሉት ግንኙነቶች ውስጥ ተሰሚነቶቻችን ጭምር እንደሚያሳጣን መታወቅ አለበት። ስለዚህ የአጭር ጊዜ እይታ አይነታችን የረጅም ጊዜ የአታይ አይነታችንን በምንም አይነት መንገድ መግፋት የለበትም። ስለዚህ በሂደት ወዴት እንደምንሄድ ታውቃለህ። ለምሳሌ ያህል ለረጅም ጊዜ ያህል ፈረንሳይን እንውሰድ ማለት ነው። ከፈረንሳይ አብዮት በፊት ከንጉሱ ጋር ወገኑ፣ ካቶሊክ ቤተክርስቲያን በጣም ወገኑ፣ በቃ ተሟገቱ እስከ መጨረሻው ድረስ ማለት ነው። መጨረሻው ምን ሆነ? ዛሬ ላይ በአደባባዮች ውስጥ ትልልቅ መስቀል መስቀል የሆነ ነገር ማድረግ የሚባለው ነገር ሁሉ የማይቻል ወል ተከለከለ ማለት ነው። ምክንያቱም የፕሮግረስ ጠላት ተደርገው ስለተቆጠሩ ማለት ነው።
በሂደት የቁጥጥሩ ስርዓት በጣም እየጠበቀ ምንፈልገውን አይነት ነጻነት እያጣ ነው። ሃይማኖት የሚባለው ነገር በማህበረሰብ ውስጥ ያለው ሚና እየጠበበ ወደ ግለሰብ ደረጃ እየተገፋ ይላል። ስለዚህ በጣም አጭር ነገር ተመልክተን ገና ለገና ፊት ለፊታችን ያለውን ረጅሙን ተርፋችንና አንሰዋ ለዚህ ዛሬ ላይ ምቾት እንጣ ይሄኛውን ነገር በደም ታሳይ ማድረግ ያስፈልጋል። ከዚህ ከሃይማኖት ጋር ተያይዞ ይሄ መጠቀም የምፈልገው አይነት ሃይማኖታችን የማይፈቅድልን ነገር መሆኑን በደም መገንዘብ ነገር ይፍታይ በሆነ አይነት መንገድ እንፈልገውን ነገር ማግኘት የለብንም። ለዚህ ቆን መስዋዕትነት የሚባለው ነገር የኖረው ማለት ሃይማኖቶች ውስጥ የምፈልገው ነገር አለ ግን ፊት ለፊት ማስቀድሞ ደሞ እሴት አለ። ለዚህ ለእሴቴ ስል የምፈልገው ነገር ባላገኝ ግድ የለም በሰደድም እንኳን ግድ የለም የሚል አይነት ስሜት ውስጣችን ውስጥ ካደረገ ዛሬ ላይ ምን ኮራበትን ሃይማኖተኛ ብለን እናስበውን አይነት ህዝብ እናገኝ። አሁን ቆ በዚህ አይነት አካሄዳችን ከቀጠልን በጣም ትልቁ አደጋችን ምን እንደሆነ ታውቃል? ሃይማኖተኛ ሲመጣ አናደምጠው። ምክንያቱም ማይታመኑ ከኔ ተለየ አይነት ፍላጎት የለውም የሚፈልገው sultaan ነው የሚፈልገው ቦታ ነው የሆነ ነገር ነው ብለን ካሰብን አስተራቂ ድምጽ ሲል ማን ያደምጣው? ላሸማግል ቢል ማን ይሰማዋል? በዚህ ጉዳይ ላይ እንሂድ ዘመቻ እንውጣ የሆነ ነገር ቢልስ ማን የሚያደምጠው ነገር አለ? ማለዚህ ይያጣን ያለነው ጆሮዎችንም ጭምር ነው ይያጣን ያለነው ተጽኖ ጭምር ነው። ስለዚህ sultaan power የሚባለው ነገር ይሄንን ነገር በፍጹም አይነት መንገድ አይስተል። ስለዚህ የሚያስኛ የሚያስፈልገን ነገር የትብብር መንገድ ነው። የትብብር መንገድ ነው በመንለበት ሲዎች ውስጥ በመጀመሪያ ግልጽ በሆነ አይነት መንገድ አንዳችን በሌላችን ስለንገባ ማንችልባቸው ነገሮች እናስመራቸው። ጥሩ መነሻም ይሆነን ህገ መንግስት አለና የሰላም ሚኒስተር የሃይማኖት ፖሊሲዎች ያዘጋጀ ነው። አሁን ያዘጋጀ ነውና ሲያዘጋጅ ብሎ ደግሞ ያደረጋቸው ያሉት ጥናቶች የውይይት መድረኮች በተለያየ ደረጃ ጨምራሉና የትብብር አይነት መንገድ እናድርገው የጋራ በእናችን እዚህ ኮመን ጉድስ ምንላቸው ነገሮች አሉ። በዛ ዙሪያ ላይ ትኩረታችንን እናድርግ። የህሊናነት ድምጻችንን ማንተው የማናምንባቸውን ጉዳዮች ላይ መንግስት ብሎታል ብቻ በሚል አይነት መንገድ ያንን መልሰን ምናስተጋባ ገደል ማሚቶች አንሁን ማለት ነው። እኛ ጉዛን አይደለንም የሆነ ኃይል እየመጣ የሚፈልገው አቅጣጫ የሚጠመዘን የራሳችን አይነት ስሜት ያለን አታይ አመለካከት ያለንና አንዳንድ ቦታዎች ላይ መንግስት ተብሎ የሚታወቀው አካል ከሚፈልጋቸው አቋሞች የተለየ አይነት አቋም ሊኖረን ይችላል። እነዛን አቋሞቻችንን በግልጽ ማሰማት ምንችልበት የራሳችን ልዕልና አይኖረን ለዛ ልዕልናችን እንታገል እንደዚህ አይነት ድምጾችኛ ውስጥ እናድርግ። ይሄንን ብናረግ ነው ቦታችን በጣም ጠቃሚ ይሆናል ብዬ ማስበው። መልካም መውጫ አላድርገውና እንግዲህ የእምነት ተቋማት ያላቸው ሚና በማህበረሰብ ውስጥ ቅድም እንዳነሳው የዚህ የሞራል ጉዳይ አይደል የስነ ምግባሩ ጉዳይ በቃ አምላክ አለ ብሎ አስቦ የኑሮ ዘያቸውን በዛ ይመቀኘት አይደል ትልቁ አንዱ ምናነሳው ነገር ከዛ ያው ዘላለማዊ ጉዳይው እና ዘላለም ተስፋ የሚያደርጉትና በዚህ መንገድ በሄድ ዘላለምን ደግሞ አሳምራለሁ ብሎ የሚያስቡበት መንገድ እንዳለ ግን በዚህ ምድር ሲኖር ግን ዘላለሙን ያስቡ በዚህኛው ምድር ደግሞ የሚቀኙበት መንገድ ደግሞ አለ። ከሱ አንጻር ምን ያህል ሚናችንን እየተወጣን ነው የእምነት ተቋማት የሚለውን ዴታይዋል። እንግዲህ ስለ አሁን ያወራን ያለነው ስለ ፓብሊክ ስፔስ ለሚባለው ነው ያወራን ያለነው። የጋራ አማርኛ አቻ እንዳለው አላውቅም ስለ አደባባዮቻችን ያወራን ቤቶቻችን የየራሳችን እንደሆኑ እናስብና አደባባዮቻችን ሁላችንም እንገኝባቸው ቦታዎች ነው ብለን አስበን ፓብሊክ ስፔስ የሚለውን አደባባዮቻችን ብለን እናስበውና እና አብሮነቶቻችን አሉ። እነዚህ አብሮነቶቻችን ማህበራዊ ናቸው። አብሮነቶቻችን ኢኮኖሚያዊም ናቸው። አብሮነቶቻችን ውስጥ በመጣበት ሲዎች ውስጥ ፖለቲካውም እዛ ውስጥ አለ። ለዚህ ስለ አብሮነታችንና በአብሮነታችን ውስጥ ለምናደርገው ተጽኖ በደም ማሰብ አለብን። ስለሚመጣው ዓለም ማሰብ የሚመጣው ዓለም ትርጉማችን የተለያየ መሆኑ እንዳለ ሆኖ የሚሻል እግዚአብሔር ወቸኝነት የሚገዛበት የሱ ፈቃድ የሚፈጸምበት ሚለው ላይ ስምምነት አለ። ሁላችን ቤት ነው ምድር ነው ሰማይ ነው
ከመቼ ጊዜ ነው ጀምሮ የሚለው አይነት ዝርዝሮች ላይ ነው ልዩነት ያለና መጣው ዓለምን ማሰባችን ይሄንን ምኖርበት ዓለም ላይ ምኖረውን ጊዜ መራሱ በጣም ኢምፖርታንት ያደርጋል። ምክንያቱም ምን ሰራበት ዘመን የዘመን ስለሆነ ማለት እዚህ ለዚህ በምን ሰራበት ዘመን ውስጥ የአምላክን ፈቃድ አስፈጽመን ማለፍ ምን ፈልክ ከሆነ ምንድነው ብለን እናስበው የምንናገረው የነገግር አይነት ነክሮቻችን የምንኖረው የኑሮ አይነት የሚሰማን የስሜት አይነት አምላክ የሚፈልገው አይነት ወይም ልክ ነው ብለን እናስበው ነገር ሆነ ለዚህ የልክነት ጉዳይ ጋር ስንመጣ ደግሞ የሞራሊቲ ኢሹ ነው ማለት የልክ ነው ልክ አይደለም ብለን እናስበው ነገርና አንድ ነገር መካደል የለብን የተለያዩ visions of moralities ሊኖሩ ይችላሉ። ለምሳሌ ያክል ጋብቻን ስናስብ ሞራሊ ልክየቱ ነው አንድ ማግባት ነው አራት ማግባት ነው የሚለው ላይ ሁላችን ተመሳሳይነት አታያየለን። ግን የጋብቻን ኢንስቲትዩሽን ተቋሙና ለማህበረሰብ ለክብርነቱ እዚህ ላይ ግን በጣም ተመሳሳይነት አለን ማለት ስለዚህ አራት አንድ የሚለው አይነት ክርክር ላይ ማናችን ማሸናፊ ማንሆንበት አይነት ክርክር ላይ በጋራ ጉዳዮቻችን ላይ መስማማት አንችልም። ግን የጋብቻን ክብርነትን በማስጠበቅ ሂደት ውስጥ ብለን እናስብ እንችላለን። እርስ በርስ ባሉ ግንኙነቶቻችን ውስጥ እውነትን በመነጋገር ለእውነት ዋጋ በመስጠት ለእውነት ዋጋ በመክፈል የሚኖረውን ሚና ላይ ከዛ ስልጣንን ምንመለከትበት ያታይ አይነት የትኛውም የእምነት አታይ ስልጣንን የሚያይበት ያታይ አይነት ማገልገያ አይነት መንገድ ነው በሚል አይነት አታይ ነውና ይሄንን የአገልግሎትነት ስሜት መጠቀሚያ አይደለም ሌላው መግዣ አይደለም የሚለውን አይነት ስሜት በማስረጽ ሂደት ውስጥ እነዚህ አይነት አሳሰቦቻችን ናቸው መጨረሻ ላይ ህይወታችንን ቃኝተውት ወደ ሆነ አይነት ድርጊት ውስጥ የሚወስዱና እነዚህን ሚናዎች የመጫወት ሚና ላይ በጣም ትልቅ ሚና አለ። አሁን እዚህ ጋር ስንደርስ እዚህ ጋር በመንደርስበት ጊዜዎች ውስጥ ፖለቲክስ ኮ ማለት በጣም ቀለል ባለ አይነት ቋንቋ ያው ውስብስቡን ሐሳብ ሳቀለው ብዙ ነገር who gets what when ማለት ማን ምን መቼ ያገኛል እንደ ማለት ነው ስለ ፖለቲካ በመናወራበት ጊዜና ይሄ በሜድ በማርኬቶች ውስጥ የስግብግብነትን አይነት አምሮሳውን የኢንክሉሲቪቲ የማካተት የማቀፍ ግፏን ለምናስባቸው ነገሮች ውስጥ የማድረግ እንደነዚህ አይነት ሴቶችን በመቅረጽ ሂደት ውስጥ በጣም ትልቅ ሚና አለን። አሁን በመናረገው ለወንበር በመናረገው መቀራመት ውስጥ አሁን ግን ፍትህ በሚጣስበት ግዚዎች ውስጥ አይኔ ሌስ ካልሆነ ድረስ ችግር የለውም ብለን በመናየው የዳተኝነት አይነት ስሜት ውስጥ አሁን ግን ኃይል ያለው ጋር በመጠጋት ላትርፍ ብለን በመናደርገው አይነት ስሌት ውስጥ ከቀጠልን ነገ ከነገ ወዲያ ሃይማኖታዊ ናቸው ብለን እናስባቸውን እሴቶች መናገርም ምንችልበትን ድፍረትንም እናጣለን አናፍርም ብለን የምንናገር ከሆነ የሚያደምጠን ጆሮ አይኖርም። ለዚህ ይሄንን በማሰብ የምናደርጋቸውን አይነት ጥንቃቄዎች ባልንጀራን በመውደድና እግዚአብሔርን በመውደድ አይነት እሴት ውስጥ የተቃኙ እንዲሆኑ መስራት ያስፈልጋል። አሁን ግን ያየሁት ያለው ታካይድ ወደ እንደዛ አይነት አቅጣጫ እየወሰደ እንደሆነ መስሎ አይሰማኝ። ዶክተር ተካሊ ነካ በጣም ነው እናመሰግነው ስለሰጠን ሐሳብ። ተመልካቾቻችን እንግዲህ እንደሰማችሁት በርከት ያሉ ሐሳቦች አንስተናል። እንደው ሁሉንም ለመዳሰስ አልሞክርም ስለማንችልም ጊዜውም ስለማይፈቅድልን ግን ልንነጋገርባቸው ምን እንችላቸው ተለቅ ተለቅ ያሉ የሐሳብ አንጓዎች ግን አግኝተናል በእርግጠኝነትና እንግዲህ እስቲ ወደፊት ደግሞ ከነዚህ አሁን ካነሳናቸውስ ደግሞ ነጥለን በጥልቅ ደግሞ ምናነሳቸው ጉዳዮች ይኖርናል ብዬ ተስፋ አደርጋለሁ። ድጋሚ አመሰግናለሁ። ተመልካቾቻችን አብራችሁን ስለነበራችሁ ከልብ ነው እናመሰግነው። ሐሳባችሁን ንገሩን እስቲ ምን አገኛችሁ ምን አጣችሁ? ሰላም።